እንደምንላቸዋል የእግዚአብሔር ቤተሰቦች አሚን የእግዚአብሔር ያምለካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ ሙጫ እስከ ፀሐይ መጥለቂያ በፍጥረት አንድ በት ሁሉ የተመሰገነ ይሁን ክፍል አራት የስውራን አባቶቻችን የመጨረሻ ብዬ ያቀረብኩት ለእኔ ማለት ነው ሌላ ብዙ ይኖራል ግን ለጊዜው እስከ ክፍል አራት አቀርባሉሁ ብዬ ያሰባሰብኳቸውን አባቶች ታሪክ መጠኝ ቀለል ባለ መልኩ ግን በብዙ መከራ በብዙ ጣውረድ በብዙ የህይወትና የሞት ሽረት ፈተና ውስጥ ገብተው ትውልዱን ለመታደግ ፈቃደኛ የሆኑ አባቶችን ታሪክ እነሆ ክፍል አራትን አቅርቤላቸዋለሁ አባቶች በምንልበት ሰዓት እናቶች ማለታችንንም እንድትረዱ ፈልጋለሁ ምክንያቱም በዘልማድ ይሄ አባቶች ወግ ነው ይሄ አባቶች ቅዱሳን አባቶች የበቁ አባቶች የሚለው አባቶች የሚለው ቋንቋ በብዛት ስለተለመደ ነው እንጂ የእናቶቻችንም እጅግ የሚገርም ታሪክ አለ እንግዲህ በተለያየ አይነት ዩቲዩብ ላይ ብዙ ትምህርት እየተለቀቀላችሁ ነፍሳችሁን ማነጽ ግድ ይላቸዋል የሚተፋውን እየተፋችሁ የሚዋጠውን እየዋጠችሁ አልዋጥ ሲላችሁ ደግሞ እንደምንም አድርጋችሁ አርጋችሁ በጸበልም በእምነትም በምንም እየዋጣችሁ ነፍሳችሁ ማትረፍ አለባችሁ ዛሬ ከቻልኩኝ አራት አባቶች አራት የበቁና የተሰወሩ እንዲሁም ደግሞ ለየት ያለ ታሪክ ያላቸውን ቅዱስ አልናቀርብላችኋለሁ በመጀመሪያ ያው ክህነት ስለሚበልጥ የካህኑን አለው። ክህነት ከሁሉም በላይ ነው ስለ ክህነት ብዙ ማውራት እንችላለን ግን አሁን ካህን መሆናቸውን ብቻ እንድትረዱ ነው የምፈልገው ካህኑ የሚያገለግሉበት ድብር የነበረው የት እንደሆነ ከጠቀስኩኝ በጣም ብዙ ሰዎች እንኳን እነዚህን አባቶች አቅርበን ቀርቶ እንዲሁም አልተሻልም እና በጸሎት እንዲያግዙን ከመናገር ውጭ የክርስትና ስማችንን የምንሰበስብበትን አይታችኋል ቢሮ ስትመጡ ለገዳም አባቶችም ሆነ ለሚጸልዩ ወንድምናቶቻችን ለመስጠት ክርስትና ስም የሚጻፍበት ደብተር እንደተዘጋጀ ታቃላችሁ ለመማከር የመጣችሁ አይታችኋል ብዙቻችሁም ታቃላችሁ እና እዛ ላይ የጻፍን እየሰጠን ካልሆነ በስተቀር በጣም አስቸጋሪዎች ነው ነው እንዲሁም ትልቁ ከህይወታቸውና ከአህዛብ ፈተና ይልቅ እኛ የተዋህዶ ልጆች የምንፈትናቸው ፈተና የበለጠ እየበዛ ነው እየበዛ ነው ከዚህ በፊት ነገራቸዋለሁ የአካል ጉዳተኛዋ ሌላም እንደዚሁ አንድ ወንድሜን ባክህን ብሎ ለምኖኝ አገናኝቸው ቤተሰቡን በሙሉ ስብስብ አድርጎ ይዞ ሄዶ እኔን የማይሆን እንትን ውስጥ ከቶ ነበረ እና ማገናኘቱ እኮ ቀላል ነው ግን እነሱ አይፈቅዱምም እኛም ደግሞ ባይገናኙ ይሻለናል ብለን የምናስበው ምን ጥቅም አለው እስቲ ከሰዎች ጋር ተገናኝተው ሰዎችን ሊያግዙ የተሰጣቸው ጸጋ ሳይሆን በብርታታቸው በጥንካሪያቸው እግዚአብሔር እነሱን የጎበኘበት ድምፁን ያሰማበት አይዟቸው ያለበትን ድምፅ ስለሰሙ በጸሎት እንዲያግዙን የማቀርብላችሁ ነው ስለዚህ ባካችን በእግዚአብሔር ስም አባቶቻችንንና እናቶቻችንን ወንድምናቶቻችንን በቅድስና ህይወት ውስጥም የሚኖሩትን በብቃት ህይወት ውስጥም የሚኖሩትን አባቶቻችንን በምናቀርብላችሁ ሰዓት እንኳን እናንተ ቀርቶ እኔ እንኳን አጠገባቸው ያለሁት በጊዜ ቀስ ብዬ ተጠንቅቄ እያንዳንዱን ችግሬን በወረቀት ጽፌ ቀስ ብዬ በአመት አንዴ ወይ ሁለቴ ባገኛቸው እነሱም ደግሞ አገኛቸዋለሁ ማለት አይደለም ፈቃድ እግዚአብሔር ከሆነ እነሱም ራሱ ሆን ብለው ይደበቃሉና በተለይ አገልጋይ ጳጳሳት ማነው ባህታውያን መነኮሳት እንዲህ አይነት ወደ ግዳም አካባቢ ያሉ በብህትውና ውስጥ የሚኖሩ አባቶች ከሆኑ ጨራሽ ይደበቁናል እስቲ የካህኑ ልንገራችሁና ከካህኑ ህይወት እንማራለን ካህኑ ባለትዳር ነበሩ ሚስታቸው በበሽታ ምክንያት አረፈችባቸው ከዚህ ነው የሚጀምረው ዋናው የጸሎታቸው ጥንካሬ ሚስታቸውን ለማዳን ያላደረጉት ጥረት የለም አንድ በክፉ የሚመለከተኝን ደብተራ ነበረ ነው የሚሉት ሁልጊዜ ይፈታተነኛል አንተን አጠፋ አጠፋሃለሁ አንተን ሳላጠፋህ አልኖርም ነው የሚለኝ ይሄንን ነገር በጣም ስለምፈራው ይላሉ ሳቸው ከዚህ ደብተራ እድን ዘንድ እግዚአብሔርን በመዝሙረ ዳዊትና ሰይፈ መልኮ ሰይፈ ስላሴ በድርሳነ ሚካኤል እንዲሁም በተለያዩ አይነት አባቶቻችን በሚጸልዩቸው ጸሉት የሚልክብኝን መንፈስ መመለስ ይቻልኩኝ ነው የሚሉት ክህነታቸው እንዳለ ሆኖ በክህነታቸው ውስጥ ያለው ትጋት የአገልግሎቱም ሆነ የግልይወታቸው ትጋት እየጨመረ ሲመጣ ጸጋ መንፈስ ቅዱስ እሳቸው ላይ ማደር ጀመረ በእርግጥ የእሳቸውን ነገር እኔ የምቃወመ ነገር አለ ምንድን ነው አባቴ ካህንት ጸጋውትን መደበቅ የለብትም ለምንድን ነው ሰዎች እንዲባረኩ ራሶትን የማይገልጡት ኢቭን የንሳ ልጆቻቸው እንኳን ይህንን ጸጋ አያውቁም እንዲሁ እንደ ማንኛውም ቄስ መጥተው ተሳልሟቸው እግዚአብሔር ይፍታ ብለው ወይም ደግሞ ቡራኬም ከሆነ ቡራኬ ሌሎችም ነገሮች ምክርም ከሆነ ምክር አስታርቀው ነው እንጂ የሚሸኙት ጸጋ መንፈስ ቅዱስ ላያቸው ላይ እንዳለ በፍጹም መናገር አይፈልጉም የሆነበትም ምክንያት አንድ የበቁ አባት ከገዳም መጥተው ከስጉራን መካከል ናቸው ነው የሚሉት እሳቸው እንግዲህ ይህን ታሪክ የ የበቁና የተሰውሩ አባት እንደሆኑ የሚነግሩኝ እኛው አባት እኛው ካህል ናቸው መጥተው እዚህ ጋር ናቸው ስላቸው እዛ ጋር አገኛቸዋለሁ መጣ አባቴ ቆይ ከሱቅ ፌስታል ገዝቼ ልምጣለት ብዬ ፌስታል እንጀራ እየታደለ ነበረ እንጀራ የሚይዙበት ፌስታል ገዝቼ ስመጣ እየሉ ሞተዋል አሉ መንገዱ ጭር ያለ ነው በጠገቤ ማንም ሰው አላለፈም ሮጥ ብዬ ከቤት ከሳኑ ግቢ ወጥቼ ሱቁ ላይ ገዝቼ እስከምመለስ እሳቸው አስፓልት ላይ ደርሰዋል እንዴ እንዴት ሊሆን ቻለ ብዬ ገርሙኝ ሮጥ ብዬ አባቴ ገዝቼ ሎት ነበረ ኮ ብዬ ስላቸው አገኘ ኮ ልጅ አሉ ግን እኔ ምሎት እኔ ኮ ቀድሚ ውስጥ ነው የወጣሁት ሱቁ ጋር ደርሼ እስከመጣ እርሶ ከኋላ የተነስተው እንዴት እዛ ሊደርሱ በዚህ በስተርጅና እንዴት እንደዚህ ሊደርሱ ቻሉ ሲሏቸው ጊዜ ቄሱ የበቆ አባት የሚባሉት ፈገግ ብሎ መጣለሁ ነገ እመጣለሁ ነገ ነገ እናወራለን ልጄ ነገ ነገ አሏቸው ና እሺ እሺ ይሁን ይሉት ካህኑ እኚን አባት ለመጀመሪያ ጊዜ ያገኘቸው የዚህን ቀን ነበረ እንዴ ይሄ በፍጹም ሊሆን አይችልም ብለው ማንንም ሳይጠይቁ ዝም ብለው በቃ ወደ እንትናቸው ሄዱ ወደ ጉዳያቸው ግን ቀኑ ሙሉ ሳብሰለስ ስለሆን ያልኩት እኔ ከኋላዬ ነበሩ እኔ ፌስታል ጊዜ ያልኩት ወደፊት ነው እንዴት ከፊት ሊቀድሙ ቻሉ ምን አይነት ነገር ነው ይሄ ነገር ብሎ ደግሞ ርቀዋል እኮ በጣም ርቀዋል አይሮጡም ሮጡ እኳ ቢሆን እኩል እኩል ይደርሳሉ እንጂ ፌስታሉን ሲገዙ በፍጹም በፍጹም እዛ ደረጃ ሊሆን አይችልም ብለው ይሄ ነገር ቆይስቲ ብለው በሌላ ጊዜ ከእንቅልፋቸው ሲነሱ ስልክ ሲያደወለ ና አንድ አባት እየፈለጎት ነው ቤተክርስቲያን ጠዋት መጥተዋል ተብሎ ሲመጡ ቤተ መቅደስ ገብተዋልኛ አባት ዊዳናኖት አባት ይህንዴ ነው ሲመጡ ኔኮ ዛሬ ትንሽ ጉንፋን ነክ ነገር ይዛኝ በቃ እሷን እያባበልኩኝ ካልጋ አልተነሳው አገልግሎትም አልመጣውኝ ዳናኖት አባቴ እንዴኖት ምን እግር ጣሎት ምን ልታዘዝ ሲሏቸው እና እስቲ ወደ ዛች ዛች ተጫውተ እንመጣለን እስቲ ያለውን ነገር እናወራለን እኔ እንዲያውም እንደዚህ አልነበረም ላወራህ የፈለኩት አይዞህ ልጅ አተፍራ እንግዲህ ወጣት ቄስ ናቸው አርባዎቹ አካባቢ ይሆናሉ ወጣት ስላችሁ መቼም ከትልልቅ አባቶች ሽበት ካወጡት አባቶች ጋር እንዳታስቧቸው እንጂ የካህን አንተ የለም ሁሉም ካህናት አንቱ ነው የሚባሉት አንተ የሚባል ካህን የለም አንተ የሚባል መነኩሴ የለም ሁሉም መነኮሳት አንቱ ነው የሚባለው እማዊ ወይም አባ ነው የሚባለው መነኮሳት በተለይ ካህናት መምሬ ነው የሚባለው በትክክል ሲጠራ መምሬ አባ የሚባሉት በብዛት መነኮሳት ናቸው አባ የሚለውን ስም ለመጥራት ግን በልምድ ነውኛ አሁን መምህሩንም ምኑንም አባ አባ እንላለን ያው ልማድ ነው እያወሯቸው ሀሳባቸው በሀሳባቸው ጨለጠ ሲሉ አባቴ ያሳልሙኝ ይሏቸዋል መልሶ ካህኑ እንትን እኚህ መነኩሴው እሺ እሺ ብሎ መስቀል ወጡ ካሳለማቸው በኋላ እና የውልህ ምን ላይ ነበር ያቋረጥኩት ይሉት አላውቀው ካህኑ ይሏቸዋል ካህኑ ከዛ ካህኑ በጣም ደነገጡና አባቴ እንዲሁ ሀሳብ ይዘን ጭልጥ ብላ ምን ነበር ያሉ ይሄዳሉ የውሎት ብሎ እንደገና ደግሞ ታሪኩን ይጀምሩና አሁንም ይዟቸው ጭልጥ ይላል ሀሳብ ምን ሀሳብ ይዞኝ እንደሚሄድ አላቀም ነው የሚሉት ያሳልሙኝ ያሳልሙኝ ይላሉ መልሰው እቺ ያሳልሙኝማ እኔን ከሀሳብ ለመመለስ ነው እንጂ በፍጹም በፍጹም መሳለም እ አባት ግን የሆኑ የበቁ ከበቁት መካከል መሆን አለባቸው ብለው የተወሰነ ደቂቃ አንድ አስር ደቂቃ ያክል ከሰሟቸው በኋላ አሁንም ሌላ ሀሳብ ውስጥ ገብተው በሚነግሯቸው ንግግር ውስጥ የልጅነት ነገር ነው ማሰብ ይፈልገዋሉ ከዛ ተነስተው ሄደዋል የሉም አሉ ከሀሳቢ ብንንስን አጠገቢ ማንም የለም በትክክል ግን ተሰውሮ እንዳልሆነና ተሰልበውብኝ እንዳልሆነ የተረዳሁት ከአጠገባችን የሆነ ሰው ተቀምጦ ነበር እዚህ ጋር አንድ አባት ቁጭ ላል ነበር እንዲ ቤሳቸው ይ አላያቸውም በሉ ሰላም ሆኑ ብሎ ተነስተው ሄዱ አሏቸው ይሄን ያክል ሳላያቸው ተጋርዶብኝ ሰላም ብለውኝ ሲሄዱ ሉ ወይ አባቴ ምን ሆነ ነው እንቅድፍ ወስዶት ነው ሲባል መሰለኝ እንግዲህ አሉና ሄዱ አሁን ይሄ ደግሞ ሌላ ትንግርት ሆነባቸው እንዴት እንዴ እንዴ ከሀሳቢ ሲቀሰቅሱኝ ቆይተው መጨረሻ ላይ ዳፍንት ማ ነው ጸራሞ ደራሞ መቶ ከበበኝ እንዲ ላሉ ጸራሞ ደራሞ ማለት ጸራሞ የሚባለው በቆመተኛት ነው በፈዘንም ዝም ጭልጥ ለመሄድ ነው ጸራሞ የሚባለው አጋንንት ደራሞ ደግሞ ተኝተን ቢቀሰቅሱን እንኳን አንሰማም እሳት ላያችን ላይ ቢርከፈከፍ እንኳን ምናልባት ወይ በዱላ ተቀጥቅጠን ካልሆነ ማን ሰዎች አለን እነዚህ የእንቅልፍ መናፍስቶች ናቸው እንቅልፍም አልተኛውም ታዲያ ምንድንሄድ ዳፍንት እንደዚህ ፍዝ አይኔስ እንዴት አያቸውም ሲሄድ ምን ሆኝ ነው ብሎ ገረማቸው በህልማቸው ምን ያሉ አንተ ላይ ያለው አፍዛ መንፈስ ክህነትህን ማይጎዳ ቢሆንም አገልግሎትህን ማይጎዳ ቢሆንም የግልዮትህን ግን ይጎዳል ስለዚህ ሚስትህን የገደለብህ ደብተር አንተንም ሊገልህ እያሴረ ነው ስለዚህ ተጠንቀቅ ብለው በህልም ኛ አባት አንተ እያሉን የሚያዋራቸው በህልምም በእውንም በማዕረግ እኩል ስለሆኑ ይመስለኛል ካህን ናቸው በእርግጥ መልኩ ሴም ናቸው ካህንም ናቸው እ የበቁት የሚባሉት የተሰወሩ አባት ናቸው እንዲሉ ያስገደላቸው ሁለት ማስረጃ ይዘውባቸዋል የሚሰወሩ አባት እንደሆኑ አንደኛ ቤት ግቢ ውሻ ሳይጮ ምን ሳይል በር አንኳክቶ ገቡ በጣም ኃይለኛ ውሻ አለ ውሻው ከ12 ሰ በኋላ ይፈታል ጧትጧት ደግሞ እስከ 12 ሰዓት እስከ ጧት 12 ሰዓት ድረስ ውሻው አይታሰርም ተፈቶ ለሊቱ ተፈቶ ስለሚያደር ውሻ ሽንት ቤት ለመሄድ ኳ ራሱ ተጠንቀ ነው እና አደገኛ ውሻ ያለበት ጊቢ ውስጥ ሆኜ ጠዋት ማንማት አካባቢ መጥተው አንኳክተው ገብተው እንደምንወታ ቤቴን እንዴት አወቁት አይ እርስ ደግሞ አምጥተው ራሱ አሳይቶኝ በዚህ ነው የኔ ቤት ብሎኝ በሉ ይቀመጡ እኔ ምልወት እንደ ባለቤት የነገሩት ነገር የለም ይላሉ ምንድነው የምትነግረ ኔ ባለቤት ምን ከሞተች ቆይታለች እርሶ ግን ማንወት አሁን ጥያቄ የሆነባቸው ውሻው ግን እንዴት አልነከሰት ይላሉ መልሰው ደግሞ ካህኑ የትኛ ውሻ ይላሉ ወጥተው ሲያዩት ውሻው ለጥብሎ ተኝቷል እንቅልፉን ጭራሽ በር ሲከፍቱም አልተነሳም አር የሚገርማችሁ ሰው እኛ አባት ወጥተው ከሄዱ በኋላ ውሻው ተነስቶ ከውጭ ድምፅ የሰማ መስሎት ሰውየው ወጥተው በር ከዘጉ በኋላ ተነስቶ መጮ ጀመረ ይሄ በትክክል እኛ አባት ላይ አንድ ሀይል አለ ብሎ ነው እኛ አባት ያሰቡትና መጥተው ያሏቸው ምድ የእርስ ባለቤት የነገረት ነገር የለም ወይ ይላሉ ምንም የነገረች ነገር የለም ምንም ምንም እንደ አንድ የሚያስታውሱት ነገር የለም ምንም ረኒ እንደ ስለምን ጉዳይ በል እንግዲህ ስታስታውሰው እናወራለን ግን እኔ ኔ አባት በህልሜ እኮ መተዋል ነበረ በህልሜ ያሉኝ ነገር ሳስበው በጣም እያስደነገጠኝ ነው ምንድን ነው ይሄ ነገር ሲሏቸው የውል እኔ ብዙ ላደክም አልፈልግም እኔ ተልኬን የመጣሁት ከገዳም? አንተ ጋር ጸጋ አለ ግን ጸጋህን መጠቀም እንዳትችል የያዘህ ደብተር አለ ሚስትህም በመሞቷ እግዚአብሔር ለአንተ ረፍትና ፎይታ ሰጥተሃል ስምንት ዓመት ሚስትህን አስታምሃል ስምንት ዓመት የኚህ ካህን ባለቤት ታሞ ነበረ አሁን እሷን እሷን ስታስብ ወደ እሷ ስታደላ የእግዚአብሔርን ጊዜ አጓልህበት ነበር አሁን ረፍት አግኝተሃል ሚስትህን ምንም እንኳን በደብተራ ኃይል የሞተች ብትሆንም የመሞታቸውን ፈቃድ ግን የሰጠው እግዚአብሔር ነው እንጂ እንዳይሞቱ ማድረግ ይችል ነበረ ምክንያቱም አንተ በማታውቀው መንገድ በጣም ብዙ ወጥመድ አለብህ ይህ ደብተራ ከአንተ የሚፈልገው ነገር አለ እስቲ የባለቤትህን የልብስ ማስቀመጫ ሳጥን ወደዚ ያምጣልኝ ብለውታል ከዛ ልብሱ ወጣ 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 አዩት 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 ምንም ነገር የለም በል እንግዲህ ውስጥ ልብሱ መልስ አሏቸው በኋላ እኔ ከሄድኩ በኋላ ትመልሳለህ አሏቸው ቆዩ አይ ችግር የሉ አይ እኔ ከሄድኩ በኋላ ትመልሰዋለ አሏቸውእና ተነጋግሮም ብለው ከሄዱ በኋላ አሳልሙኝ ብለው ከተሳለሙ በኋላ ሄዱ ምንድን ነው የሚሉት እኛ አባት ብሎ ልብሱን እየመለሱት እያለ ኳ ብሎ ወደቀ የሆነ ነገር የተድበለበለ ነገር ነው እንደ እንደ እንጨት ይመስላል ግን እንጨቱ ራሱ ለሁለት የተሰነጠቀ ሆኖ እንደ ገበታ አይነት ስዕል አሳሳላሉ አይደለም ሲከፈት መሀሉ ላይ አንድ ጽሁፍ አለ ይህን ጽሁፍ እኚህ እናት ከአያታቸው የተቀበሉት ጽሁፍ ነው አያታቸው ጋር ይኖሩ የነበሩ ናቸው እኚህ የካህኑ ሚስት ዝም ብሎ ተቀብሎ አምጥተው ቁጭ አርገውታል ከቤተሰቦቻቸው ወይም ከሚስትየዋ ቤተሰቦች መካከል አንድ ሰው ከገጠር ኢንፎርሜሽን ይዞ ይመጣል ያንን ነገር ለማን የሰጡት ኔ አባት ሲሏቸው እኔ ለልጄን የሰጠኋት ሌላ ለማን እንሰጣሉ ሞወድ እሷን ነው ሲሉ ያንን እቃ ፍለጋ ይመጣሉ ያ እቃ እኚህ አያቷ የደበቁበትን የጥንቆላ መጽሐፍ ማሳያ ቦታ ነው ልጅ ስትወልጂ ይህንን ስጨው ለልጅሽ አስረክቢው ለባልሽ እንኳን ለቄሱ እንዳትሰጪ ብለዋቸዋል እናትየው የቄሱ እናት ከሀያታቸው ሲቀበሉ ያንን የገበታ ስዕል ለማን ነው ስጭ የተባሉት ለሚወልዷቸው ልጆች ስጭና በዛ በሰጠሻቸው ነገር ግን እንዲያውቁ እንዲረዱ የግዝ ቁጥር የግዝ ትምህርት አስተምሪያቸው ብሎ ነግሯቸዋል እሺ ብለው ሲሞክሩ እንግዲህ ቄሱ ልጅ አልወለዱም ምንም ልጅ የላቸውም መካን ሆነ የቆዩት ሴትዮዋ የሚያረፉት መካን ሆኖ ነው እና ይሄ ደብተራ ሰውዬ ደግሞ ከዛ ከገጠር ይህን ወሬ ይዞ መጥቶ ያችን እቃ ለመውሰድ ነው ጥረት የሚያደረገው ደብተራ የሚፈታተናቸው ለከባድ ነገር ይሄ ነው ያን የጥንቆላ መጽሐፍ አድራሽ አለማወቅ እዛ ገበታ ውስጥ ጥንቆላ መጽሐፉ የት እንደተቀበረእና ና ለምን እንደተቀበረ እንዴት እንደተቀመጠ የሚያሳይ ማስረጃ ነው የቄሱ ሚስት ደግሞ ሳትናገር ምን ሳትል ስለ ገበታው ምንም ሳትል ሞትች ልብሳቸውን ሲመልሱ ሳጥን ውስጥ የወደቀው ይሄ የገበታ ስዕል የሚመስለው የተከደነ እንጨት ነው እንጨቱ ስንጥቅ ነው ለሁለት ሲከፈት ውስጡ ስላለ ምንድን ነው ይሄ ነገር ይሄን ይሆን የሚፈልጉት ብለው ለብቻው አስቀምጠው በሌላ ጊዜ ከመጡ አሳያቸዋለሁ ብለው ጥግ ለቁጭ አርገውታል ቁጭ አርገውት ምን ሸፍነውበታል የመጽሐፍ ቅዱስ የተገነጠለ የመጽሐፍ ቅዱስ ሽፋን ሸፍኝበታለሁ አሉ ተገንጥሎብኝ የመጽሐፍ ቅዱስን ሽፋን ሌላው ለቁጭ አድርጌበታለሁ? እና በሳምንቱ ወደ ቤቴ ስመጣ ቤቴ ተበርብሮ ተመሰቃቅሎ ድብልቅልቅ ብሎ አገኘውታሉ ምንም ነገር በቃ ትርምስምስ ብሎ አገኘውታሉ ምንድን ይሄ ነገር ማኑ ገብቶ ነበር የኔናት ማን መጥቶ ነበር ሲባል ረ አልመጣም ምንም ይሄ ውሻ እያለ ማን ይገባል ብሎ ነው እዚህ ብለው የቤት አከራዩ ምንም ምንም ይናገራሉ ግን ቄሱ ቤቴ እንደዚህ ተተረማምሷል ሌባ ገብቶ ነበረ ይሄ ነገር እንዴት ሊሆን ቻለ ሲሉ አረ በጣም ይገርማል ይሄ ነገር ሊሆን አይችልም አሉ ለካ በጣም የሚገርማችሁ ደብተራው አይጥ ላይ አስደግሞ በነፍሳት በአይጥና በድመት ቤቱን እያስበረበረ ነው የደብተርናው ብቃት ማለት ነው የኃጢአቱ የእርኮሳቱ ብቃት እንስሳትን ልኮ ማስበርበር ይችላል ይሄ ነገር እዚህ ራሱን የሰምቻለው ጀሙ አካባቢ አንድ የሆነ እርኩስ የሆነ ደብተር አለ የሆነ ክፉ የሆነ ደብተር ደብተራ ብዬም አልጠራውም ሰውዬ ራሱ ጋኔን ነው ብዬ ነው የሚጠራው ጋኔን እና የሰው ደም ይገብራል ነው የሚባለው በጣም ክፉ ሰው ነው መንፈሱን ለመዋረስ ያላደረገው ጥረት የለም እና የሰው ቤት ይበረብራል ሌባ ነው የማይበረብረው ፋይል የለም ባልን በኃይለኛ በከባድ እንቅልፍ ጥሎ ሚስትን ተገናኝተው የሚሄድ መንፈስ ነው ነው የሚሉት ልክ ወታደሮች አንድ የሆነ መንፈስ ማን የሚባል መንፈስ ነው ይመጣብናል ያሰለጥነናል ውትድርና ስልጥኖን ይሄዳል የሚባል ሽፈራው ነው የሚባል ሰው አለ እሱ ሰው መቶ እንደሚ መንፈስ መሆኑ ሳይታወቅ እንደ ሰው እንደሚሄድ ልክ እዚህ ይህም ሰውዬ በቤት ውስጥ ሲገባ ልክ ሰው ተመስሎ ገብቶ በጣም ብዙ ችግሮችን ፈጥሮ እንደሚሄድ ነው የሰማሁት ከአንድም ሁለት ሰዎች ናቸው ቢሮ ድረስ መጥቶ የነገሩኝ የጆሙ አካባቢ ያው ተጠንቀቁ አካባቢ ያላቸው ሰዎች ችግር አለበት እንግዲህ ባልን ገፍትሮ መሬት ላይ ጥሎ ሚስትን ተገናኝቶ የሚሄድ መንፈስ ከሄደ በኋላ ነው የሚታወቀው ባልየው ራሱ የሚነቃው እንዲህ ያለ ነገር ከሁለት ሴቶች ስንሰማ አስጨናቂ ነገር ነው የአስራአራት ዓመት ህጻን ልጅ ቤት ውስጥ ማንም ወንድ በሌለበት ቤት ውስጥ ተገዳ ተደፍራ መስኮትም በርም ሳይከፈት ደንብ ደም ሆናን የተገኘችው ከደም ጋር በተገናኘ መንፈሱንም የሚገብርለት ደም ስለሆነ እንዲህ ያለ ነገር በፊትም ሰውየው ችግር ያለበት ሰውየ ነው የሚባለው አይምሮውን ያሟዋል ነው የሚባለው የሚያውቁት ሰዎች አሉ ግን የሚያውቁት እዛው ሰፈር አካባቢ ወዲያ ወዲህ ሲንቀሳቀስእና ስለ ሲወራ ሲጠቆምበት እንጂ ሌላ ነገር ምንም የሚያውቁት ነገር የለም እስቲ ምናልባት ጀሞ አካባቢ ያላቸው ሰዎች የምታውቁት ካለ እንደዚያ ነገር ጠቆም አድርጉ ለፖሊስም ቢነገር መልካም ነው ብያስባለሁ ማስረጃ ቢገኝበትም ባይገኝበትም እዛ አካባቢ ለሚፈጠሩ ችግሮች መጀመሪያ ተጠያቂ እንዲሆን የምፈልገው ይሄ ሰው ነው ከዛም ባለፈ ሳሪስ አቦ አካባቢ መኪና እያጋጭ ያልኳቸው ሰውዬ አይነት ስራ ነው የሚሰራው ይሄኛው ሰውዬ ወደ ቁም ነገሩ ስንመለስ ልብሶቹን ከከተቱ በኋላ ያንን ሁሉ ከተቀመጠ በኋላ ቤቱ ተዘርፎ ማነው ተተረማምሶ ግን ምንም የተወሰደ ነገር የለም የሚፈልገው ነገር ያለን እንደሆነ ገብቷቸዋል በኋላን ያወቁት ይሄ ነገር በድመትና በአይጥ ቤቱ ታምሶ እንደነበረ ሲያውቁት ገርሟቸዋል በጣም የበቁ አባት ናቸው መጥቶ የነገሯቸው ከቤታቸው ልክ ሲወጡ ለሊት 11 ሰዓት ላይ ለቤተ ክርስቲያን ቅርብ የሆነ ቦታ ላይ ስለተከራዩ እኚህ ቄስ ከቤታቸው ልክ ሲወጡ እኚህ አባት ከብር ተቀብሏቸው ሰማ እኔ ነገር ያለው ከባድ ፈተና አለብህ ከባዱ ፈተና የምትወጣው የምትጨርሰው ደግሞ ባለቤትህ የሰጠችህ ነገር ስታስታውሰው ቆይ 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 አባቴ ቆይ አንድ ነገር አግኝቻለሁ ብለው ሄዶ ገብተው ገበታውን ሲያመጡት የሚገርማችሁ ነገር ገበታውን ሲያመጡት እህ አባት የሉም ምን አይነት ነገር ነው ብለው እንደምን ብለው ፈጠን ፈጠን ብለው ወደ ቤት ክርስቲያን ገብተው አገልግለውን ብለ ጠዋት ሲወጡ ደግሞ ከፊት ለፊት አገኟቸው አባቴ ግራ ያጋቡኝ ባኮት የሚነግሩኝ ነገር ካሉት ይንክሩኝ እኔ ግራ ጋብተውኛል አላቸው ለምን ግራ ይገባል እኔ ምን አጠፋሁ እያዋራው ያለ ፈቃዴ ተነስተህ ወደ ቤት ገብተህ ገበታውን ላምጣልክኝ እኔ አምጣልኝ አላልኩ ምን ሆነህ ነው እስቲ ተረጋግተህ አንድ ቦታ ቁጭ እንበልና እናውራ ይሏቸዋል እሺ ብሎ ቁጭ ብለው አይምሮህን የሚደፍነው ሀሳብህን የሚበትንብህ አንተ ላይ ከባድ መንፈስ አለ ባለቤትህ አስቀምጣ የሄደችው ዕቃ እንዳለ ነግረኸኛል እሱም የሆንና ያስከው ነው ይሄ ዕቃ ገጠር ሄደ አንድ የሆነ ቦታ ላይ ቆፈረ በታወጣ ወደ አምስት የሚሆን የጥንቆላ መጽሐፍቶች ተቀብረው ታገኛለ ያን መጽሐፍ የሚፈልግ አንድ ደብተራ ከገጠር ከዛው ካለበት መንደር መጥቶ እዚህ እናንተ ያላችሁበት አካባቢ መኖር ከጀመረ ስምንት ዓመት ሆኖታል አስተውሉ እናትየው ከታመሙ ስምንት ዓመት ሆናቸዋል ስምንት ዓመት አስታመዋል ያ ማለት ሰውየው ከመጣበት ጊዜ ጀምሮ ቄሱንና ሚስትየዋን ለማጥፋትና ለመግደል የማያደረገው ጥረት የለም ይህንን ካርታ ፈልጎ ማለት ነው ካርታውን ለማግኘት ማድረግ የነበረበት ምን እንደሆነ ባይታወቅም ይህን የህመም የመግደል ጉዳይ የመግደል ሙከራ የሚያደረገው ለምን እንደሆነ ባይታወቅም ዞሮ ዞሮ ጥቃት የሚያደርሰው ከዚህ ከካርታው ጋር በተገናኘ ነው እኛ አባት ከዚህ በኋላ ደግሜ ያልመጣም በመጣም ምናልባት ውጤቱ ላይ ደርሰህ ነው ሄድና መጽሐፉን አውጥተህ እዛው መጽሐፉን አውጥተህ አቃጥለው አቃጥለውና ይህንን ካርታ ስጠው ለሰውየው አቃጥለው አፈሩን ድፈ ነው ከደፈን በኋላ ለሰውየው ይህን ካርታ ስጠው ይሏቸዋል እሺ ብለው ቄስ ተነስተው ሄደው ገጠር ድረስ ያንን በካርታው መሰረት ሁሉ ነገር በቃ በምልክት በምልክት አገኙት የሚገርማችሁ ካቡስር ድንጋዩ ላይ እንደዚህ ቦታ እንደዚህ ቦታ ተቀብሯል ማን ብለው የሚሉትን አገኙት ግን በስብሷል ዝናባ በስብሶታል ቆዳም ነክ ነገር ስለሆነ በስብሷል መጻፍነቱም ትንሽ ተበላሽቷል በከፊል ተበላሽቷል መጽሐፍነቱ ራሱ ወዲያውኑ ፀሀይ ላስጥተው እስኪደርቅ ጠብቀው አቃጠሉት ቶሎ እንዲቃጠልላቸው ነው ያደረጉት እና አቃጠልኩት አሉ አቃጥለውት ወደ አዲስ አበባ መጡ ከመጡ ከአንድ ሁለት ወር ምናምን በኋላ እኛ አባት ተመልሰው መጡ ጎሽ ጥሩ አደረግ መልካም የአያትየው የባለቤቶት አያት በጥንቆላ በመተት በምን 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 ያሰሯቸው ሰዎች አሉ እዛ ሰፈር ውስጥ ይሄዱና እግዚአብሔር የገለጠሉትን ነገር ያድርጉ ይሏቸዋል እዛው መንደር ተመልሽ ያው አባቴ ቢነግሩኝ እኮዛው ጨርሽ የመጣ ነበር አይደለም እኔ ልህን ስማ ይሏሉ ሺ ብለው እኚ ቄስ ደሞሆንም መዝሙሮ ላይት እየጸለ ክተብለዋል መዝሙሮ ላይት እየጸለዩ ክህነታቸው የሚፈቅድላቸውን ጸሎት እስከ አቅማቸው ድረስ እየሞከሩ እየጸለዩ እዛ ሄደው ጸበል ሲያጠምቁ ምድራጋንን ተንጫጫ አጋንንት የለ ምን የለ በቃ ሰይጣን የለ ዛር ውላጅ ሁሉ ነገር እዳለ ወ ተንጫጫና ምንድን ነው ይሄ ነገር ብለው ከማን የመጣኸው ትወጣለህ ሆይ ይሄ የሁል ጊዜ ንግግራቸው ነበረ አምስት ወር ያክል መናፍስትን እያመጡ ሲያስጮሁ ቆይተው መጨረሻ ላይ ባለቀቢዎች ና ባለዛሮች እንትን ብለው ተቆጥተው ይሁን ብቻ አንዳንድ ተቃውሞ አስነስተው የሆን አይታውቅም ደስ ስላላቸው ተነስተው ወደ አዲስ አበባ ይመጣሉ አሁን ምንኛው አባት ተመልሶ መጡባቸው ይበቁ አባት እኚ ያሏቸው ከዛ መጥተው እሺ አሁን ሳመን አው በሚካት ይሄ ይመጣ ይመስልሃል አኔ እንግዲህ እኔ ጫይ ጫንቀኝ ስላነበረ ስጸልይ ስላነበረ እንግዲህ ማልባት አይደለም አንተ መጀመሪያውን የተባረከን የተቀደሰ ቤተሰብ ዘርነ የቅዱሳን ዘርነ አንተ ይህችን ሴት ያጋቡህ አውቀው ነበረ ይህንን ዘር ለማበላሸት ነበረ ባለቤትህ የቃልቻ የውቃቢ እንደዚህ አይነት መንፈስ ምናምን የሚጠሩ ቤተሰቦች ልጅ ነበረች አዎ አውቃለሁ ያው እንግዲህ ለእርስ ያጋቦታለ ለምን ይመስለታል አይ እኔ ምን አቃለሁ ወድጃ አጋቡኝ አልኩኝ አጋቡኝ አይ ወደሀት አይደለም መስተፋቅር አለ መስተፋቅር ተደርጎብህ ነው ጥላውጊም አለብህ ብዙ ነገር አለብህ ይሄን ሁሉ መንፈስ እያለብህ ነው እንግዲህ አንተ ሄደህ ስታንጫጫ የነበርከው ስለዚህ አሁንም ጠንከር ብለህ እነዚህ መናፍሶች ለማስወጣት ምክር ይሏቸዋል እኛ አባት ለአንድ አመት ያክል ክህነታቸውን ሳያገለግሉበት ማለት ክህነት ለቤተ ተልኮ ሳይፋጠኑ ራሳቸውን ለማትረፍ እኚህን አባት ቃል ሰምተው እንደ ምእመን የማይታወቁበት ቦታ ሄደው ክህነታቸውን ደብቀው መጠመቅ ጀመሩ እንደ ምእመን ካህን ወደታችሁ ወርዶ በጣም ደስ የሚለኔ ደስ ብሎኛል ይሄ በመሆኑ ተጠምቀው ሰግደው ጾሙ ጸልየው ስለ መናፍስት በቂ መረጃ እውቀት ካገኙ በኋላ ከራሳቸው ማዘ ማንንም ሳያስተምሩ ማንም ሳያስተምራቸው እግዚአብሔር አስተምሯቸው ካገኙ በኋላ የሰው የሰው ሰው ላይ ያሉት ሀገርንቶች ይታዩቸው ጀመር ይሄ ነገር በታሪክ ላይ እንደምሰማው ቅድሚያ መላእክቶች ነው በሊታዩኝ የሚገባው ለምን ሰይጣናትን አየው ይሄ ነገር ከእግዚአብሔር ነው ወይስ ከመናፍስት ነው ደሞስ ምን አርጌና በምንስ ብቃቴ ነው ይህንን ማየው ደግሞ አጋንንትን ማየት ብቃት ነው እንዴ ጠንቋይ አጋንንትን ያያል አለም እንዲህ አሉ ልክ ናቸው እኔም እንደዚህ ነው የምለው አጋንንትን ማየት ወይም አጋንንትን መመልከት ብቃት አይደለም አጋንንት ይታያቸዋል ወይም አጋንንት አይተዋል ሲባል ጠንቋዩም መተተኛውም እኮ የፈለገውን ያክል ግብር ከሰጠው ይታየዋል እኛ አባት በዚህ ትህትናቸው የተነሳ እጅግ በጣም ስለተደነቁና ስለተገረሙ መናፍስት ያየኋቸው ከኃጢአት ብዛትና በደንብ ስላልተፈወስኩኝ ነው ብለ በደንብ ተጠመቁ ይሰግዳሉ ይጸልያሉ የሚገርማችሁ ጸሎቱ ባፋቸውን መዝሙሮ ዳዊት ምንም ነገር አይሳናቸውም ጎበዝ ናቸው ላባቸው ጠፍ እስከሚል ድረስ ሲሰግዱ ማን ቢገለጡላቸው ጥሩ ነው አቡነ ተክል ሃይማኖት ተክል ሃይማኖት ተገልጠው ልጄ ሚስትህን ለማትረፍ ከአጋርንት ስራት ለመጽዳት እና የሚገለጡ አባቶች ስለመጡ ብፈርተህ ተጨንቀህ እየጸሌክ በእግዚአብሔር መንበር ፊት ተቀባይነትን አግኝተሃል እንደ ምእመናን ወረድ ብለህ ራስን ዝቅ በማድረግህ ደስ ስላልከ ይመጥቻለሁ አያትህ ቅድም አያትህ ቅም አያቶችህ ይዘክሩኝ እንደነበረ አንተም እንድትዘክረኝ ይፈልጋለሁ በ24 ሻማይን አብርተህ በተዘጋቸው ክፍል ውስጥ ቁጭ ብለህ የሚመግቡህን ሰዎች አዘጋጃለሁ በቀን አንድ ሳህን በሚያመጣልህ ሰው አይጠፋም ከቤት ቤትህ ስገድ ብሎ አቡነ ተክለሃይማኖት ተገልጠው እግራቸውን ስመው ይሄዳሉ የማንን እግር ነው የሚስሙት የእኚህን አባት እግር በተሰቀለው በስማ ወልድ ለመንፈስ ቅዱስ ይሄ መንፈስ መሆን አለበት እንዴት ነው እንዴት ነው ስር ወድቀው ነው የሚሰሙት ምን ለምን እንዴት አበዱ ከዛ በኋላ ጸበልተኞቹ ራሳቸው ምን ምንሆኑ ምን ምን ይሏቸዋል ያው ከእድሜያቸው ካላጅባቸው ከትንሽ ከፍ ስላሉ ጎስቆል ያለ መልክም ስላላቸው አንተ ለማለት የሚከብድ እንትን ያላቸው ምንም እንኳን ወጣትነት ቢታይባቸውም ማለት ነው ምንሆኑ ሲሏቸው እንዴ በፍጹም ሊሆን አይችልም እኔ እግሬ እንዴት ይስማሉ ተክልዬ ይ አጅሬው ይላል ሰው ዛ ጸበልተኛው አጅሬው ደግሞ ጨራሽ ተክልዬ እግርህን ሳመ ብለ ነገርከው አይ ይገርማል እያጭበረበረ ልባክ መንፈሱ ምናምን ብለው ሰው ዝም ይላል እውነት የእውነትን እኮ ነው መጥተው ግሪን ሳሙኝ እኮ ማን ተክልዬ ከት ብሎ ሳቀሰቡ ተክልዬ ናቸው ያንተ ነገር የሚስሙት ብለው ሲሉ አንድ መነኩሴ ነገር ናቸው ጥግ ላይ ሆነው ይምጡ ይምጡ ስ ና ስ ና ወደዚ ና ይምጡ ኑ ይሏቸው እና ሄደ ቁጭ ይላሉ ይንቀጠቀጣል ሰውነታቸው ይቺ ቅጽበት የአምስት ደቃዋ ቅጽበት በጣም አደገኛ ቅጽበት ነበረች ምንድን ያልከው አሏቸው እንዲህ ግን ማን ያምነኛል ብናገር ማን ያም ምን አሉ ስቲ እሱን ተወግድ መሳሙን ተሆነ ምን አሉ በባለቤት የመታመን ምክንያትና የበቁ አባቶች ስለመጡ እኔ ማጋንንት ስላለብኝ በጣም እየተጋሁ እየጸልኩ ነበር መዝሙሮ ወዳይት ተክልዬ ደግሞ በጣም ይጸልያሉ ታውቃላችሁ ታቃላችሁ ገላቸው ለብትገቡ መዝሙር ወዳይትን በቀን በአንድ ሺህ ምናምን ሙሉ ቀን ይጸልዩታል ግን አንድ ሺህ ምናምን እየሰገዱ መዝሙሮ ወዳይትን ይጸልያሉ ነው የሚለው የተክልዬ ታሪክ ላይ ልክ እንደዛ ነው ስለካ ሳያውቁት የሆኑት አሁን ወደዚህ ትጋት ውስጥ የገቡትና የቅዱሳን ዘር እንደነበሩ የታወቀው በሚስታቸው እንደዛ መታመን ቢሆንም ግን መናፍስት የእኚህን አባት ዘር ሊያበላሽ ዘራቸውን ሊያበላሽ ሁለተኛ ነገር ደግሞ የቅዱሳን ዘርም ስለሆኑ ተፈትነው ነጥረው እንዲወጡ ስለተፈለገም ጭምር ነው ይሄ ነገር የሆነው ከዚህም ነው ከዛም ነው ሁለቱንም ማሰብ ይቻላል እኔ እንደማስበው ከሆነ እኛ አባት ግን የሚሉት ምንድነው ሳስበው እኔ ሚስትም ያገባሁት ይሄ ሁሉ አጋንንት የተላከቡ ደብተራው የሚታዘዘው እኔ ነጥሬ እንደወጣ ይመስለኛ የቅዱሳን ዘር መሆኔን ቤተሰቦቼን ስጠይቅ ማንም የሚነግረኝ ሰው ጠፋ አንድ የሆነ ሩቅ አገር የሚኖር አጎት አለኝ እሱም በስልክ አንድ ጊዜ አግኝቸው የተባረኩ ቤተሰቦች ዘር ነህ የተክርየን ዝክር ያዘክሩ ነበረ ብለው ሲለኝ አመንኩኝ ጸበል ቦታ ላይ ያየሁትን ራእይ አየሁኛሉ አመንኩ በቃሉ ከዛ የተክርየን ዝክር ማዘከር እኔ ጋር ሊጠይቁኝ የሚመጡ ወንድምናቶቼን በሙሉ እባካችሁን አስርም አምስት ብርም ጣላ ብዬ በአመት የተጠራቀመውን ሰብስቤ በግም ይሁን በሬ ገዝቼ አርጄ ለተክልዬ ለባዓላቸው አዘጋጃለዋሉ እና ለስንት ዓመት ለአምስት ዓመት ያክል ለአምስት ዓመት ያክል ይህን ካደረኩ በኋላ ከቤት ሳሎጣ ተክልዬ ማውቀው አንዳንድ ቀን እየመጡ ግራ ግሬን ወይ ቀኝ ግሬን ያዝ ያደርጉኛል እንደያዙኝ ማቀው ለሪት በህልሜ የመተው በረጅሙ እንደታሰረች ዶሮ ሄዳ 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 ልክ ገመዱ ሲይዛት መለስ እንደምትለው ተክልዬ ከርቀት ሆነው እግሬን በገመድ ያሰሩኝ ይመስለኛል አባቴ እዛች ቦታ ደርሼ ልምጣ ስላቸው ሂድ ይሉኝና ሄጄ ያልኳት ቦታ ላይ ደርሼ ቀጥዬ ለመሄድ ስመኝ በእጃቸው ሳቢ ያደርጉኛል በገመዱ እኔ እሳቸውን ያስፈቀድኩበት ቦታ ላይ ብቻ ነው እንዲሄድ የሚፈቀድልኝ እዛ ቦታ ላይ ከደረስኩ በኋላ ግን ቀጥዬ ላልፍ ስሞክር ግን በግራጭ በእጃቸው ሳብ ያደርጉኛል በገመድ ይሄ በህልሜ በተከታታይ እማየው ለአምስት ዓመት ያክል ቢያንስ በአመት ሁለት ጊዜ ሶስት ጊዜ አየዋሉ በኋላ ሳስተውለው ልካ እሳቸው በገመድ እግሬን ሳብ ሲያደርጉ ሲነጋ ደግሞ እግሬ ሲያዝ እግሬ ስጸልይ ስሰግድ ምን ስል የምተጋበት ነገር ነበረ እንዲህ እያደረጉን ነው አባቴ ብለው እኚህ ካህን በደህም ባድርገው ተናገሩ እና አሁን መልእክት እስከሚመጣለች ድረስ ወደ ህዝቡ በይፋ እንዳትወጣ ተብያለሁ ነው የሚሉት እንዳትወጣ መልእክት እስከሚመጣል መቼ ነው መልእክት የሚመጣልኝ ከሸበጥኩኝ ከሸመግልኩ አሁን በዚህ ሰዓት ለህዝቡ ካልደረስኩለት መቼ የምንደርስለት ብዬ ግርግር በነበረበት ሰዓት በጣም ብዙ ሞክሮ የነበራሉ ይሄ እንደዚህ ከተማ ሲታመስ ሰው በበሽታ ሲያዝ ታመምኩ እያለ ሲመጣ ዘመበልን የተመልኩታሉ ይህንን ታሪካቸውን ደግሞ በቀን በቀን ለአንድ ወር ያክል ሳህን ታመጣላቸው የነበረች ልጅ ቀስ እያሉ ሲነግሯት ታሪኩን ስታዳምጥ ስጽፍ ምን ስትል ቆይታ ነው ገጠመ ስታዳምጥ መታይ ነገር ሄጅ ሳገኛቸው ግን ከዛች ቤት ውስጥ ወጥተው አምስት ዓመት ሞልቷቸው ወጥተው እንደ ማንኛውም ካህን ገብተህ ቤተክርስቲያን ማገልገል ትችላለህ ተብለው በጤንነት ምንም አይነት በሽታ ሳይኖርባቸው ዳፍንት ምንም ሳይኖርባቸው ጸራሙም ደራሙ የሚባልም የለም ከጸሉት ለሊት የሚተጉ የሚጸልዩ መዝሙር ዳት የሚጸልዩ ዳት እየጸልዩ የሚሰግዱ ትጎ አባት ሆነዋል እና እሳቸው ባሉበት ቦታ ባሉበት ቦታ ላይ እኚ የተሰውሩ አባት እየመጡ እየታዩቸው እንደሚመለሱ ታሪክ ተቀምጧል ማለት ነው አሁንም ድረስ እኚህ የተሰውሩ አባት እየመጡ እየበረታህ ነው ጊዜው ደርሷል አይዞ ችግር የለውም ተረጋጋ አንተ ሚስት ምንም አያስፈልግህም ክህነትን ብቻ ውደዳት ክህነትህ ላይ ያለችውን ሀይል ብታቃት አይ ሁሉም ካህን ክህነቱ ላይ እጁ ላይ ያለችን ሀይል ቢያቃት እያሉ መጥተው አልቅ ሰው ሁሉም የሚሄዱበት ጊዜ አለ እና እኛ አባት እዚህ ጋር ነው ስራቸው አሁን እዛ ጋር ሆኖ ሌላ ቦታ ማገኘ አንድ ጊዜ ቤተ ክህነት ትን ችግር ነበረ የሆነ ጊዜ ረብሻ ሰልፍ ነበረ አንድ ሶስት መቶ ምናም የሆኑ ካህናት ሰልፍ መጥተው ነበረ ደግሞ እዚህ ጨመርልን ምናም ምናም ብለው መጥተው ነበርና የዛን ጊዜ እንዳትሄድ ተጠርተው ነበር እኛ አባትም አብሮ ተመርጠው ደሞዛ ነሰልማን ብለው አብሮ እንዲታደሙ ሄደው ነበር እንዳትሄድ ብለው ከልክሏቸዋል እኛ አባት መጥተው እንዳትሄድ መሄድ የለብህም ይቅርብህ ብለው ከለከሏቸው እነዛ ግን ሄደው ስማቸው ተመዝግቦ ደመዝ ይቀነስባቸው ከስራ ይቀነሱ ምንም አይታወቁ ብቻ የሆነ ጥሩ ነገር እንዳልተቀበላቸው ነው የሰማ ነው ሌላው ደግሞ በቤቴልሄም በኩል ማለት ነው ካህናት በሚወጡበት ወደ ካህናት በር በኩል ስጋ ደግሞ በሚያልፍበት በኩል እኚህን አባት ሲለኩ ምንድን የሚያረጉት እኛ ምን አይነት ነገር ነው ብዬ ገርሙኝ አባቴ ደናኖት እንዴኖት ደግሞ ዛሬ ከቤተልሔም እስከ ካህናት በር በኩል ይለካሉ ይቆጥራሉ ምንድ የሚቆጥሩት ሲሏቸው ጊዜ እያንዳንዷ እርምጃ የምትቆጠርበት አንድ ካህን አለ ብለው ተናግረው ሄዱ ወዲያውን ይህም በተናገሩ በመግስቱ ያካህን ሞተ እንግዲህ ወደ ቤተልሔም መግባት የማይገባው ስጋ ደሞ አካባቢ መቅረብ የማይገባው ካህን ነበረ በእርምጃቸው ቆጥረው እኝን አባት ካገኙባቸው ሰዓት ጀምሮ ካህኑ እስከ ሞተበት ሰዓት ያለውን ሲቆጥሩት 16 ሰዓት ነው የሆነው ከቤተልሔም ጀምሮ እስከ ካህናት በር በኩል ደግሞ በእርምጃ ሲቆጥሩት 15 እርምጃ ነው የሆነባቸው ዞሮ ዞሮ አባት እርምጃ 16 ሆኗል ለካ እኔን ካገኙኝ ሰዓት ጀምሮ የእርምጃውን ያክል ሰዓት ነው የሚቆዩት እድሜ የላቸውም ብለው ነበር የሚናገሩት ገርሞኝ ያሉ በጣም መጥቼ አሉ በቃ ወዲያው ግን ከግቢ ውስጥ ደግሞ ስውር ይሉብኛል የለበሱት የመነኩሴ ልብስ ምናልባት ምልክት እንዲሆናችሁ ሌላ ቤተክርስቲያን ይመጣሉ ነው የሚባሉት እኛ አባት ተናግረው ነው ስውር የሚሉት የለበሱት የመንኮስና ልብሳቸው ላይ ተቀዳለች ቢጫው ልብሳቸው ላይ ጥለት ማን ስሙ ጥልፍ ተጠልፎበታል ይቅርታ ጥልፍ የመስቀል ጥልፍ ተጠልፎበታል ይህንም ሄደው ሽሮሜዳ አስጠልፈው እንደመጡ ነው የተናገሩት የሚሉት በዚች መስቀል የሚታወቁት እኛ አባት እ ይሰወራሉ የሚባሉት አባት በብዛት ደግሞ ይገኛሉ የሚባሉትም ሽሮሜዳ ስላሴ ይመስለኛል እዛ ሽሮሜዳ ስላሴ እና እዚህ ዮሴፍ ዮሴፍ አካባቢ አይጠፉም ነው የሚባለው በተደጋጋሚ የሚገኙት ዮሴፍ ነው ግን ከዮሴፍም ሆነ ሽሮሜዳ ስላሴ አካባቢ የሚገኙበት ምክንያት ይኖራቸዋል ግን እኚህ አባት ራሳቸው አላወቁም እ ካህኑ ለምን እዚህ ቦታ ላይ እንደሚገኙ ሌሎችም አባቶች ይኖራሉ አይታወቅም ይህንን ታሪክ ከትብ ያለው እንግዲህ እስካሁን ድረስ ወደ ህዝቡ ጣ እስከምባል ድረስ አልወጣሁም ግን የራሴ የሆነ ፈተና ተፈትኜ እዚህ ደረጃ ደርሻለሁ እባክህን አደራ ልጄ የበቁ አባቶችና የሰጉራን አባቶች እንዳሉ ብቻ ለማስታወቂያ ነገርኩ እንጂ ህዝቡን የመቶ እንዲያስቸግረኝ አታድርግ የፈለገ ታሞ ቢታይ አደለም አንተ ይዛቸው የመጣቸው ቀርቶ እኔ ራሴ እንኳን ታሞ እያየውኝ ሄጄ በዚህ መልኩ እንዳረደው ተከልክያለሁ ገጠር ሄጄ አጋንንት እንዳስወጣም የተደረገው ምልክቱን ገጠር እንድጀምረው ነው ገጠር ምንም አይነት ማስረጃ ቪዲዮ ምንም ስለማይኖር እዛ እንዳምን ነው አማኝ እንዲኖር መንፈሱም እንዳለ እኔ ራሴ እንዳምን ነው እዚህ ከተማ ቢሆን ኖሮ ግን በሞባይልም በምንም ተለቆ በ አጉል የሆነ ሰዓት ላይ ያልታዘዝኩትን ስራ ጀምር ነበረ ስለዚህ ለእኔም በደንብ ያልተፈቀደልኝ ነገር ማሳየት አልፈልግም አሁንም ለአንተ መናገር የራሱ ፈቃደ እግዚአብሔር መሆኑን እርግጠኛ አይደለሁም ስለ ስጉራን አባቶች ስለ ጠየቃችሁኝ ነው የምናገረው ብለው እኛ አባት በልጅቱ አማካኝነት አግኝቻቸዋለሁ የእግዚአብሔር ስም የተመሰገነ ይሁን ይህን የመሰለ ታሪክ ስለሰማኝ እኔም እድለኛ ነኝ እናንተም እድለኞች ናችሁ ምንም እንኳን ከእኔ አንድ በት ብትሰሙት ቦታው ላይ የነበረውንና ካህኑ የነገሩኝን ቃል በቃል ድምፃቸውን ሰምቼ ከጨረስኩ በኋላ ነው የእናንተን ጆሮ ለመሳብ በዚህ መልኩ ያቀረብኩት አባቴ በረከተው የደርብን አንድ ቀን እንደ መመር ግርማ የሚሆኑ እንደ ሌሎች አባቶች ተነጥቀው ሲወጡ በየትኛው ቦታ ላይ ሆነ ነው ማገልገል የሚፈልጉት ስላቸው እኔ ነጻ ሆኝ ነው ማገልገል የሚፈልገው እዚህ ቦታ እዛ ቦታ አልልም ያው የታወቀ ነው እንደሚያሳድዱኝ እንደሚያባሩኝ የታወቀ ነው በየቦታው ጥንቆላ ነው መተት ነው እንደሚሉኝ የታወቀ ነው እንግዲህ ጠንቋዩ ቤተክርስቲያን ተቀምጦ ደብተራው ተቀምጦ እኛ ልክስን ማስወጣት ስንጀምር ነው ጠንቋ የምንባለው እንግዲህ መጠበቅ ነው ብለውኛል የምናፍስትን አሰራር በደንብ ነው የሚያውቁትኝ አባት አሁን አሁን የመመገማንም ሆነ የእኛን ትምህርት እያዳመጡ በስ እያለው ነው የሚሉት ግን መጀመሪያውኑ ማንም ሳያስተምረኝ መጀመሪያ ሁሉ ነገር ተረድቸዋለሁ በተለይ በተለይ በሀሳብ መልክ እየመጣ ከጎን የሆኑ የሚርመሰመስብኝ የሆነ ሀሳብ አለ እሱን ሀሳብ ከጨረስኩ በኋላ እጅግ በጣም የሚያስፈሩና የሚከረፉ ዋጋንንቶች መጥተው አጠገቤ የተቀምጠው ተወን አንተ ሰውዬ ተወን እኛ ልናጠፋ ስንሞክር ጭራሽ ደግሞ በአንተ በኩል መጡብን አያቶች ቅድም አያቶች የዛሬ 3 ት ዓመት አራት መቶ ዓመት ተገላግል ናቸው ስንል በአንተ በኩል መጡብን ይሉኛል አሉ ከዛ ስም ስንበስማ አሞን ለመንፈስ ቅዱስ አህዱ አምላክ ብለው ቃ ይናገራሉና ይሄ ሙሉ በሙሉ እሳቸው የነገሩኝ ብቻ ሳይሆን እንደው ላይ ላዩን ቀስ ብለው ለህዝቡ በሚመጥን በኩል ነገር ይህን ያክል ራሴን ማመጻደቅ አልፈልግም ብለው የነገሩኝ ነው ምስክርነት ግን አለ ምንድነው ነው ምስክርነቱ በዘመናችን የበቆ አባቶች እንዳሉ እሳቸው ሊመሰክሩ ነው ይህን ይዘው የመጡት መልካቸውን ማሳየት ያልፈለጉት እኔ እንዲህ ነኝ ማለት ስላልፈለጉ ነው እንጂ ወጥተው ስለ በቁ አባቶች እንዲ እንዲ ብለውኛል መናገር ይችሉ ነበረ የራሳቸውን ታሪክ ሳይናገሩ ማለት ነው ግን ሙሉ ታሪኩ መነገር ስላለበት ነው አርባ ደቂቃ ያክል እንግዲህ ይህንን ነገር ቀጣዩ ደግሞ እንዲሁ የበቁ አባቶች ታሪክ ነው የበቁ አባቶች ታሪክ የሴት እናቶች ነው የሴት እናቶች ማሆይ አይናማ የሚባሉ እናት እናታቸው እማሆ አይናማ ይባላሉ ኝን እናት ማያቅ የለም እኔም ራሴ እጃቸውን ስለ ሳምኩ ልብሳቸውን እማዊ አልብሱኝ ብዬ ደሞሳቸው ሳቸው ስር ሄዶ አጠጋባቸው የተቀመጠ ና ና ጠቃበል ጠቃበል ብሎ በልብሳቸው ልብስበስ አድርጎ ሽምፍን አድርጎ ቆጭ ይላሉ ሞቃ ይሉ በጣም ጠራ ጻ ይኮ ነው እማ አይና አሁን እኮ ሙቀት እኮ ነው ምን የሚሞቀኛል ጭራሹ ወበቀኝ እንጂ ሲሏቸው ትብሎ ይስቁና አይልጂ አይልጂ አታቆሙ እኮ ዝም ብላችሁ እኮ ነው ዝም ይላሉ ከዛ በኋላ በህልም ግን ይሄንን ጉድ ታያላችሁ በቃ ለካ የሚያለብሷችሁ መንፈስ ቅዱስ ነው በቃ ነው የሚያለብሷችሁ እኚህ እናት ለዘመናት በሰው ፊት ደካማ ሆነው ምስኪን ሆነው ቅዳሴ ሰዓት ላይ ቆመው አስቀድሰው ዳቤ ተቀብለው በልተው መንኩሰዋል በህዝቡ መካከል ሲመላለሱ በየቤተክርስቲያኑ ሲዞሩ ነው የምታውቋቸው ግን ማታማታ ማታ የሚሰግዱትን ስግደት ብትሰሙ ከቤተ ክርስቲያን ዘበኞች ታለቅሳላችሁ ታለቅሳላችሁ ወገባቸውን ታጥቀው ሲሰግዱ እረፍት የሚባል ነገር የለም ለሊቱ ሙሉ ቀን ደግሞ አይተኙም ቅዳሴ ሰዓት ለም አይተኙም እማ ይናማ ሁልጊዜ ነቃ እንዳሉ ነው ምንድን ነው ይሄ ነገር ሲሏቸው እናት ነው እንዲ የመጣሁት እዚህ ምድር ላይ ይላሉ ከዛ ከት ይስቃሉ እማ ይናማ ለምንድ ነው የሚስቁት ሲሏቸው እና ታዳልዘን እንዴ ደግሞ ጌታ አምላክ ተሰቅሎልኝ መስቀል ላይ ምን የመሰለ ፍሬዳ አዘጋጅቶልኝ እኔ ልዛን ለምድነ ማድረግ ሰው ለምድነ ማዝ ነው ነው እንጂ ደስ የሚለኝ ይላሉ የሆነ አነጋገራቸው ለየት ያለ ነው ብዙም አጭር አይደለም ስለሳቸው የሰማሁት ግን ንግግራቸው የበላ ብዙ ነገር እንድናወራ ያደርገናል እማሀይናማ የሚታወቁት ትልቁ ነገራቸው ሲስቁና በልብሳቸው ሲያለብሱ ነው በልብሳቸው ክድን አድርገው ካለበሱ በኋላ ማታ በህልም ታያቸኋላችሁ ነጭ ልብስ ለብሰው ሲያለብሷችሁ ከዛ በኋላ አንድ ልጅ ምናለ አለ ጨጓራ በሽታ ነበረብኝ እኚህ እናት ካለበሱኝ በኋላ ዳንኩኝ ብሎ ከተናገረ በኋላ እዛ ቦታ ላይ ጠፉ የሉ ይሄ እንግዲህ የተለመደ ነው እናቶች ብዙ ጊዜ ሲታወቅባቸው አባቶች የበቁ አባቶች ሲታወቅባቸው ይሰውራሉ ይጠፋሉእና እና ከስጉራን ጋር እንዲመድባቸው ያደረጋቸው እኚህ እናት በየቤት ክርስቲያኑ እየዞሩ ምን ያዘጋጃሉ ማደሪያ ያዘጋጃሉ ለምሳሌ እንበልና ቦሌ መድኃን ያለም ካስፈቀዱ ቦሌ መድኃን ያለም እዚች ጋልታኛ እባክህን እዚህ ጋር እንደተኛ ፍቀድልኝ ለአንድ ሳምንት ለፍልሰታ ያክል ከዛ ገዳም ነው የሚሄደው ይላሉ ገዳም ግን አይደለም የሚሄዱት ደግሞ ሌላ ቤት ከሳ ሄደው ማደሪያ ቦታ ያዘጋጃሉ ካርቶን ያነጥፋሉ መጣ ውስቲ ለአንድ ለ15 ቀን ያክል ደግሞ ስ ደረስ ብዬ ልጆቼን አይታየታርጌ ልምጣ ምናም ብለው እሽማ ሆይ ምናም ይሏቸዋል ዘበኞቹ እኚህ እናት ልጆች የሚሉት ማንን ነው የወለዷቸው ልጆች የሚሉ እየመሰላቸው ዘበኞቹ ይሏቸዋል ግን በየቤተ ክርስቲያኑ ሲሄዱ ማንንም አይረሱም እንደገናም ደግሞ ችግር እንዳለ ያውቃሉ አንድ ዲያቆን ቅዳሴ ቀድሶ ከወጣ በኋላ የለበሰውን ልብስ አይተው ና ና ልጅ አሉት ና ና ልጅ ይሄ የለበስከው ልብስ ምንድን ነው አሉት ወይም አሁ ምንድን ነው ምን ለበስኩኝ ሶሬ ኮኑ አላቸው አይ ልጅ ዲያቆን ና ይህ አምርብህም ና ና አሉትና ልብስ አደረጉት

አይ ልጄ አይ ወዳህት ቢሆን ኖሮ አብራህ የተከተለችህን ነገር ብትወዳት ኖሮ ወዳህት ቢሆን ኖሮ እንደው ትጠቀም ነበር አሉት ከዛ አይ እርሶ ደግሞ ዝም ብሎ ምን አሁን ምኑ የሚወደድ ነገር አለው ዝም ብሎ እንደው ብሎ ተናደደ አጠገባቸው ሲቀመጥ የሚያልብሱት አልመሰለውም ነበረ ልብስ ካረጉት በኋላ ጠቅልል አደረጉት በዛው ልብስ ተናዶ ነው በድግ ያለው ለካ ያዩት ነገር አለ የዝሙት መንፈስ አለበት የዲያቆን ብህልሙ ልክ እንዳልኳችሁ ነጭ በነጭ ለብሶ እኚህ እናት ያንን ነጭ ልብስ ሲያለብሱት አልልብስም ብሎ ሲወረውር ልብሱ ሲወድቅ ደግሞ ደም ሲሆን ከዛ ደግሞ ደምነቱ ደግሞ ደርቆ ደግሞ ድርቅ ብሎ ደግሞ የሚነሳ ምንጣፍ ነገር ሆኖ ሲያየው ከምንጣፉ ላይ ከዛ ከምንጣፉ ላይ ደግሞ ምንድን የሚያየው ይሄ ልብሳቸው ላይ የነበረው ተባይ ተባዩ ይሄ ቅማሉ ማለት ነው እሱ የተጠየፈው ተባዩ ቅማሉ የሆነ ምልክት ምን ትሉታላችሁ እንደ ብርሃን የሚያንጸባርቁ ነገሮች ያሉ ጥቃቅ እሳቶች ብረት ሲበየድ ፍንጥርጥርጥር የሚለው ይሄ ብየዳ ሳላትሪሽ ሲበይድ የሚያሳየው ነገር እንደሱ ሆኖ ግን የማይጠፋ እሳት ብልጭ ብሎ ታይቶ ጥፍት የማይላል ሁሉም ፍንጥቅጥቅ ያሉ ናቸው እና ከዛ ምንድን ነው ይሄ ነገር ብዬ ተጠግቼ ሳያቸው እነዚህማ የናካቸው ቅማሎች ናቸው ይሉታል ኋላ ዞሩ ሲል እንዴ እማ ሆይ ደናኖት እንዴት ኖት ምንድናቸው እነዚህን ቅማሎቹ ናቸው አልፈልግም ያልካቸው እኔ ግን በእነዚህ ቅማሎች በእነዚህ ተባዮች ነው ለቁም ነገር የበቃሁት አያ ለማወቅ እነዚህን ታግሶ መኖር ካልተቻለማ ትልቁን መከራ እንዴት እንታገሰዋለን ዛሬ እነዚህን በመታገስ ነው ነገ ሌላ ደረጃ የሚደረሰው መታጠባቅቶ የመሰለ ይሉታል በህልም እኮ ነው ለካ ንትን ቂም የማይሉት ኩርፊያ ትንሽ ተቀይመውታል ይመስለኛል እኚህ እናት ወዲያውኑ ከእንቅልፉ ተነስቶ ለሊት እኮ ነው አስራ ሁለት ሰዓት አካባቢ ተነስቶ መጥቶ እግራቸው ስ ተደፍቶ እማሆ ይቅርታ አርጉልኝ እንደዚህ ነገር አየሆኝ ምናም ይላቸዋል ል ተነስ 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 አንተ ለስንት ነገር እግዚአብሔር ይፈልግል እዚህ ትርክ ምርኪ ላይ በል አሁን የሚቀጥለው መስከረም ላይ ትሄድና ቴዎሎጂ ትመዘገባለህ አንተ መምህር ትሆናለ እኔ ሆም ብዬ ነው ይሄን ነገር ሁሉ እንዲታይህ ያደረጉት? እግዚአብሔር አንተን ይፈልግል ላሉት ከዛን ቀን ጀምሮ አይቷቸው አያቅም እርግጠኛ ነኝ ይሄንን ገጠመኝ ከሰማ ያሉበትን ቦታ ባክን ጠቆመኝ ብሎ እንደሚመጣ ኔጋ እርግጠኛ ነኝ በጣም እርግጠኛ ነኝ ለምክንያቱም እንደሚፈልጋቸው እኚህ እናት እንደሚፈልጋቸው ለብዙ ሰዎች ተናግሮ ነው እነዛ ሰዎች ለእኔ ነገሩኝ በአካቹ በቃ ኢንፎርሜሽናቸውን እንኳን የሚያውቅ ሰው ካለ ለእኔ ነገሩኝ ይላል እኔ ግን የእሱን የማሆይ አይናማን ከሱ ብቻ ለም የሰማሁት የአንድ ሰው ኢንፎርሜሽን ሳገኝ ሌላም ሌላም ቤተክርስቲያን አገኛለሁ ብዬ በየ ዘበኞች እየኩኝ ስጠይቅ ዘበኞቹ አንዳንዶቹ አያቁም አንዳንዶቹ ያውቃሉ አንዳንዶቹ ደግሞ የኔ ነው የሚያውቁት የኔ በተለይ ያውቃሉ እማ አይናም አካባቢ ይመጣሉ ስል የሆነ ጊዜ ላይ አይሳቸው ሳይሞት እኮ አይቀሩም እኮ በጣም ቆይተው ነው እኮ በቃ ቆይተዋል የሉም እኮ እዚህ አካባቢ ይሉኛል ሌላ ቦታ ላይ ደግሞ ቆይተዋል ካልዩም በኋላ ረ በቀደም መተው ነበር እርስ ደግሞ አልቆዩም መተው ነበር በቀደም የንግስ በዓል ጊዜ አይቻቸዋለሁ ቁርስራሽ ምግብ ሲለምኑ አይቻቸዋለሁ አሉ አላተይ እኔ ካየዋቸው ቆይቻለሁ እየተባባሉ በዚህ በዚህ ሁኔታ መሞታ አለመሞታቸው እንኳን እስካሁን አልታወቀም ምክንያቱም የሉም ሞተዋል አንዱ ሲል አንዱ ደግሞ አይቻቸዋለሁ ቅርብ ጊዜ አይቻቸዋለሁ እንዲያውም እንጀራ በሚታደልበት ሰዓት አብረን ነበር ከጎን ነበርን እማዊ አይና ደግሞ አለ ምናምን ያሉት የእኔ ቢጤዎች አብረቸው ስለሚያድሩ ምንም አይመስላቸው በኋላ ላይ ያወቁት የእኔ ቢጤዎች በረከቶ የደርብን እማሆይ እስቲ ሄ ልጅ እንደ የተንቀጨቀሸ አስቸገረኝ እያሉ እየመጡ ልጆቹን ያስደብሷቸው በልብሳቸው ያስለብሷቸው ነበረ ይወላችሁ እኛ በሚያምር አልጋ ውስጥ ተቀምጠን የሚያምር ብርድ ልብስ ለብሰን በጣም አስገራሚ አስገራሚ የሆኑ ኑሮችንና ምግቦችን እየበላን እየጠጣን እየተደሰትን የምንለብሰው ልብስ ግን ሙቀት አልሆነንም የእኝህ እናት ልብስ ግን ከበሽታ የሚያድን ከሙቀትም ሙቀት የመንፈስ ቅዱስ ሙቀት እንደሚሆን ስለተረዱ የኔ ልጆቻቸውን ያስለብሱ ነበረ እማሆይ አይናማ የመሃይናማ ታሪክ ይሄን ይመስላል እና የት እንዳሉ አይታወቁም ይሳወራሉ ነው የሚባለው እንዲያውም አንዲት ልጅ ምናለች ስትነግረኝ የት መሰላችሁ ች ልጅ ያገኘዋት ቆየት ነበረ የረሳሁት ወርቀቱን ይቅርታ ይደረግልኝ የት እንዳገኘዋት ልጅቷን እንትሉ ነው ከስር የሙሀይናማ ኢንፎርሜሽን ብዬ ወርቀቱ ላይ ብቻ የጻፍኩት ልጅቷን መረጃውን ምንጮን አልጻፍኩትም ምናለችኝ ወለተ ሚካኤል ትባላለች ይህን ታሪክ የነገረችኝ ላይብረሪ ቁጭ ብለው ሲያነቡ አገኘዋቸዋለች እማዊ አይነማን እን እማዊ እያነባሉ እንዲ አዎ እናንተ ብቻ ነው እንደምታነቡት ሀዋ ነባለው አሉ ከዛ ጓደኛ ነቻች እንግዲህ ይህን ታሪክ የምትነግራት ቆይስቲ እማዊ ምን እንደሚያነቡ እንያቸው ብለው ገለጥ አድርገው ሲያዩ እማዊ የሚያነቡት ምንድነው ነው ስንክሳር ገልጠው የሚያነቡት ደግሞ ምንወር ላይ ነው ጥቅምትወር ላይ የመነኮስ ዘካርያስን ታሪክ ነበረ ይህናት የሚያነቡት ከዛ እነሱም ስንክሳር አውጥተው ማንበብ ጀመሩ መነኮስ ዘካርያስ እህት ነበረችው እናትና አባታቸው በረሃብና በድርቅ ምክንያት ሊሊያዩ ሆነ መጀመሪያ ማባትየው በመንኮስ ፈልጎ ነበረ ከዛም ረሃብና ድርቅ ሲመጣ አንችም ሴት ልጅሽን ሰጂ እኔም ወንድ ልጅ ብሎ መነኮስ ዘካርያስን ገና ሳይመው እግዲህ ልጅ እያለ የሰባት ዓመት ልጅ ወሰደው ከዛ ወደ ገዳም አባትየው ይዞት ሄዶ አባትየው መነኮሰ አቃሪዎስ ይባላል አባትየው ከመነኮሰ በኋላ ልጁንም አስተማረው የምኩስና ትምህርትንም ሁሉ ነገር አስተማረው ና እዛው ካል መነኮስኩ ብሎ ልጁም ጭምር ዘካርያስም ጭምር መነኮስ ይመነኩሳልና በጣም እጅግ በጣም መልካም መልክ ስለነበረው ይህን መልኩን ለማጥፋት ይፈልግ ነበር ብዙ ሰው እንዳይሰናከልበት ለማጥፋት ስላችሁ ሰው እንዳይሳሳትበት መነኩሶቹም እንደዚህ አሉ ይህን የመሰለ መልከ መልካም ልጅ ገዳም ውስጥ ለምን ይቀመጣል ብለ ሲናገሩ እንዳይሰናከሉብኝ ብሎ ፈርቶ ወደ ጫካ ሄዶ መልኩን ከሰህል አስመስሎ በብዙ ተጋድሎ እንደው በቃ ያንንም ይህንንም አድርጎ መልኩን ቀይሮ መጣ የተጎሳቆለ ማንም እንዳያስታውሰው አድርጎ ማለት ነው አባትየው ግን ልጁ ስለሆነ አወቀው ለምን እንዲያረክ ሲለው ሰዎች እንዳይሰናከሉብኝ ከዚህም ገዳም መውጣት ስላልፈለግኩኝ ነው ብሎ ይናገራል በቁት የነበሩት አስተዳዳሪው የገዳሙ አስተዳዳሪ የነበሩት አባ ይባላሉ አባ ኤስትሮስ ይህንን ታሪክ ሲሰሙ በፊትስ እንደ ሰው መልክ መጣህ አሁን ግን ሰው እንዳይሰናከል ብለህ ባደረግከው ነገር እግዚአብሔር መስለህ መጣህ ብለው አሉት ይላል ይህንን ታሪክ ነበር እኚህ የሚያነቡት እማሆይ አይናማ ማለት ነው ከዛ እነዚህ ልጆች ይህ እማሆይ የሚያነቡት ታሪክ እንዲ ደስ ይላል ብለው እሳቸው የሚያነቡትን ታሪክ እነሱም ስላነበቡት ቦታውን አይተው ማለት ነው ስላነበቡት ገርሟቸው አንቺ ግን እናንተ ቤት አባትሽ ዘመን ኩስ ብሎ ምናምን አልሽኝ ምን ያሳው ጊዜ እንዲ ብላ ደንግጣ መልስ አንደገና ታሪኩን አነበበችው እማሆይ የሉ የሚዝን ሰዓት ወጥቶ ቢፈልጓቸው አምስት ደቂቃ ማልሞላ አልኩ በቅጽበት የሉ መኮ እማሁ ይህን ታሪክ አንብበው ጨርሰው ከድነው ሲሄዱ አብረው ነበር እያነበቡ የነበሩት ከዛ ወጡ ሄዱ በራ ካቢ አይደርሱም ማለት እኔና ሰው አንድ ደቂቃ ማላወራ ነው እንዴ አዎ አባቴ መመንኮስ እፈልጋለሁ እባክሽን ፍቀጅልኝ ብሎ ሲላት እናቴን ፈቀደችለት ከዛ ወንድ ልጄን ይ መሄድ ነው የምፈልገው ብሎ ነበር ደነገጠች ልጅቷ በጣም በስምአን ወልደ ለመንፈስ ቅዱስ ብላ እማሆ ስትወጣ የሉም የሉም ከዛ በቃ ኬት አምጣቸውኝ ንናት ከዛ ለእናቷም ለአባቷም ሄዳ ስትናገር አባትየው ቢፈልግ ኬት ያምጣቸውኝንናት እማዋይላማ የሚባሉትን እባካችሁን እኚ እናት ያየ ሰው ካለ ባካችሁን አፋልጉን ብሎ ሁሉ ማስታወቂያ ሁሉ እንትን ለጥፏል ይሄ ወረቀት የሉም ጠፉ በቃ እችን ተናግረው ጠፉ ለምን ለህይወት የሚጠቅም ለአንዳንድ እግዚአብሔር የሚፈልጋቸው ታሪኮች አሉ በየበንደሩ አሁን የእነዚህን ባለትዳሮች ታሪክ በዚህ በመነኮስ ካህን አስመስሎ የተናግረው ለምንድን ነው ያን ሰው እንዲመነኮስ ስለፈለገ ነው እግዚአብሔር ያባለት ይደር ከእኔ ይልቅ ሚስቱንና ልጆቹን ሊወድ አይገባም ለእኔ ሊሆን አይገባም ሚስቱና ልጆቹን የሚወድ ሰው ብሎ ክርስቶስ የተናገረውን ቃል በተግባር ሊፈጸም የሚፈልግ ሰው ስለነበረ ና ደግሞም የመመንኮስ ፍላጎቱ ከልጅነት ጀምሮ ነበረ እድሜያቸው ሄደዋል የሚገርማችሁ እናትየዋ የሚወለደችው አርባ ዓመት አባትየው ደግሞ እድሜው ስድስት ዓመት ላይ ነው እድሜያቸው ከሄደ በኋላ ነው ልጆቹ የተወለዱት ስለዚህ እናትየዋም የመጀመሪያ ልጇ ከወለደች በኋላ አሁን የመጀመሪያ ልጇችን የችኛ የምላችሁ ታሪኩን የምትነግረ ልጅ እድሜዋ ሀያ ስድስት ዓመት ይሆናታል እንደገና ደግሞ ትንሹ ወንድማ ደግሞ ሀያ ዓመት እንደዚህ ሆነዋል ኖ ሀያ ዓመት አይደለም እንጂ ሀያ ስድስት ሆን ሀያ አምስት ዓመት ነው እንጂ የሚሆነው ሀያ አምስት በአመቱ የደገሙት ነው ያለችኝ እና መመንኮስ ፈልጋለሁ ሲል ልጄ ከኔ ጋር አብሮ እንዲሄድ ፈልጋለሁ እዛ የአብነት ትምህርት ተምሮ መጥቶ ከተማ ከፈለገ እንደፈለገ መኖር ይችላል እና ልጄ መውሰድ እፈልጋለሁ ብሎ ሲላት እናትየዋን በዚህ ፈቃደኛ ልነበረችም እናት እንዴ ከተማ ለምዶ ስንት ዘመናዊ ነገሮችን አሳይተ እንዴት ነው ወደዛ የሚሄደው ልጄ በብላም እናት እያ ተጣላችሁ ሁሉ ጭራሽ ተቀያየሙ አንተ እያልኩ መነግራችሁ በነግራችን ላይ በጣም ልጅቷ የምታወራበትን ቋንቋ ለማምጣት ነው እንጂ ትልልቅ ሰዎች ናቸው አስቡት 5 ሳ ምናምን ዓመት ላይ ሃያ ምናምን ጨምሩበት ሰባ ምናምን ናቸው ሽማግሌው ልመንኩስ የሚሉት ሽማግሌ ማለት ነው እናትየዋም ወደ ስልሳ ምናምን ይሆናሉ እና ያን ጊዜ ያን ጊዜ በገና ሲወልዱ ጀምሮ እኔ እንደው አግባ ተብዬ ነው እንጂ እንደ ልጅ ሳትተካለምን ታልፋለህ ተብዬ ነው እንጂ እኮ መመንኮስ ነበር እያላቸው ነበረ ያገቡትና የወለዱት ልክ መንኩስናን ሲያስቡ ገዳማዊ ህይወትን ማሰብ ጀምሮ በጣም በዚህ ነገር ተወጥሮ ባሉበት ሰዓት ላይ ትዳር መጣና አግባ ተባሉ ና ሀሳባቸውን ቀይረውን የወለዱት ግን ደስ የሚለው ነገር እኔ እንደዚህ አይነት አጋጣሚዎች ሲመጡ መምንኮስ ፈልገዋል ምንኩስናቸውን አላስቀረባቸው መውለድም ነበረባቸው ለምን በወዳቸው ውስጥ ፍሬ ነበር ልጅ ነበረ እና ይህን እንደዚህ አይነት ታሪክ ሲሰማ ራሴ የራሴ ታሪክ ትዝ ይለኛል ወደ ዋልድባ ሄጄ ነበረ 2000 ዓ.ም አካባቢ እና እንደዚህ አይነት ታሪኮች አሉ በጣም ብዙ ሰዎች መመንኮስ እየፈለጉ ማግባት አለብህ ተብሎ ሲነገራቸው እግዚአብሔር ግን ሁለቱንም አይነሳቸውም። ይወልዳሉም ከዛ እድሜያቸው ያቸው ደግሞ ሲያረጁ ደግሞ ይመነኩሳሉ ሁለቱንም የማያስቀርባቸው ሰዎች እድለኞች የሆኑ ሰዎች አሉ መታደል ነው እንዲያነ ነገርና ማሆይ አይናማ እንዲህ አይነት ነገሮችን እየሰሩ እንደሆነ እኔ የእሳቸውን ታሪክ ቢያንስ አንድ መጽሐፍ ላይ ብጽፎ ደስ ይለኛል አጭር ሆነችብኝ እንጂ ባገኛቸውና ታሪካቸውን ብጽፍ ደስ ይለኛል አሁንም በህይወት አሉ በነገራቸው ደግሞ አሉ ሰፈራችሁ ውስጥ ነው ያሉት የት እንደሆነ አይታወቁም እንጂ ሰፈራችሁ ውስጥ አሉ የሆነ ነገር ብቻ ጫር አድርገው ዞር ነው የሚሉት ግን እዛ ደብር ተመልሶ የሚመጡት ወይ ከስድስት ወር ወይ ከአምስት ወር በኋላ ነው የሚመጡት እንዳይነቃባቸው እንዳይታወቅባቸው ሌላ እናት መስሎ ይመጣሉ ስለ አባዝ ወንጌል የሚያቀሉ ነው የሚባለው። ስለ አባዝ ወንጌልም የሚያቀሉ እማ ሁ አይናማ ለምን እንደተባሉም ራሱን ያላወቅኩ ምናልባት እንግዲህ እንቅልፍ ስለማይተኙ ይሆን አይናማ ማለት በነገራችን ላይ ምን ማለት ነው እስቲ መልሱልኝ በኮሜንት ይህን ይመስላል ሁለተኛው የበቁ አባቶችና የሚሰወሩ እናቶች ታሪክ ቀጣዩን አንድ ልጨምርላችሁና ወደ ክፍል አምስት ሊወስደ ነው መሰለኝ እንግዲህ ይሄ ነገር ይቀጥል እንዴ ምክንያቱም እኔ አሁን ዛሬ ጨርሰዋለሁ ብዬ ነበር ያሰብኩት የቀሩትን የሚሰወሩ አባቶችን ታሪክ ከዚህ ቀጥሎ የምነግራችሁን ታሪክ ብታምኑትም ባታምኑትም እኔ አቀርበዋለሁ ጆሬ ስለሰማች ይሄንን ነገር ጆሬ ስለሰማች ብቻ አቀርብላቸዋለሁ። ከትብ ያስቀመጥኩት ነው የአንድ ድርጅት መስሪያ ቤት ሰራተኛ ነው ልጁ አብዝቶ ከመጸለዩ ና ከመትጋቱ የተነሳ የተከሰተ ነገር ነው እና በክረምት ዶፍ ዝናብ እየዘነበ ባለበት ሰዓት ላይ አንድ አባት በመስኮት በኩል ገብተው እንግዲህ ሶስተኛ ፎቅ ላይ ነው ቢሮ ያለው በመስኮት በኩል ገብተው አንተ እዚህ ቦታ አደለም ቦታ ይሄ አደለም ሁሉን ያለህን ነገር በሙሉ ትተህ ውጣና እግዚአብሔርን ተከተል እንዴት ነው እግዚአብሔር የምከተለ እርሱ እንዴት ገቡ በመስኮት ተንቀጠቀጠ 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 ነው የሚሉት ብዙ ሰዎች የሚለፈልፈው ነገር አይታወቅም አጠገቡ ብዙ ሰራተኞች አሉ ኃይለኛ ዶፍ ዝናብ እየዘነበ ነው ነው የሚሉት እና ምን እያወራህ ነው ይሉታል የምስራ ቤት ሰራተኞች ይህን በነገራችን ላይ ከስድስት የምስራ ቤት ሰራተኞች ነው የሰማሁት እዛ ድረስ እጄ እና ያወራል ወደ መስኮት በኩል ዞሮ እንዲ አባቴ ምን ሆኖ ነው እንዲ ነው እግዚአብሔር መከተል ማ ማለት ነው እንዴት ነው ሽየት ገዳሜ እጄ ነው እንዴት በመስኮት ይላል ይለፈልፋል እኛ ግን አይታየንም ነው የሚሉት እና ድምፅ ለእሱ የሚሰማው ድምፅ እንዳለ ስለምናቀው በምድር ነው በጣም ሀይለኛ ድምፅ እየሰማ እንደሆነ የምናውቀው ከዝናቡ የበለጠ ነው የሚሰማው እንግዲህ እናንተ ጆሮችሁ ደፍናችሁ የራሳችሁን ድምፅ እስቲ አዳምጡት ታወሩ ውስቲ ልክ እንደዛ ማለት ነው ጆሮችሁ ማለት ሌላ ድምፅ እንዳይሰማችሁ አድጋችሁ የእናንተን የራሳችሁን ድምጽ አዳምጡት በጣም ነው ን የሚለው የሚረብሸዋል ልክ እንደዛ ነው ማለት ነው እና ልጁ ሸሽቶ እኛ ገመቶ ተደበቃል ከዛ ምንድን ነው የምታየው ስንለው እንዴ አይታያችሁም ምንድ ላ አረኛ ምንም አይታይንም በስማሙል ለመንፈስ ቅዱስ በስማሙል ለመንፈስ ቅዱስ ብሎ ቢያማትብ ቢያማትብ እሳቸው ጭራሽ ተጠግተውት መጥተው ግንባሩን በመስቀል ዳበስ አድርገውት ሄዱ እኔ ጭራሽ በስማም እያልኳቸው መጥተው በመስቀል ዳብሰውኝ ሄዱ ምን ይህ እንዳበሱ ጉንጨንና ግንባሬን ሁሉ ፊትን በሙሉ ላለ ዳበሱ ነው የሚለው ይሄ ከመስሪያ ቤቱ የሰማሁት ነውና ሀይለኛ ዝናብ እየዘነበ ባለበት የመጡ አባት ናቸው ከዛን ጊዜ ጀምሬ ስለ አባቶች ማወቅ ጀመርኩኝ ነው እህቱ ነች ይሄንን ታሪክ ለኔ ያመጣችሁ እህቱ በግድ ነው እኔ እንድሰማ ያደረገችው ንገረው ስትለው ማነውና ነሱ ተስፋ ምስል ሆነ ነው ብሎ ሲላት አይ መጀመሪያ የሚያስተምረውን ትምህርት አዳምጥ ብላ ስትሰጠው እሱ ስለ መናፈስ ነው የሚያስተምረው እንዴት ስለ አባቶች አይደለም የብቃት ደረጃ ማዕረጋቸውን ከአንድ እስከ አስር ድረስ ተናግረዋል ስለ እንደዚህ አይነት አባቶች የሚያቅ ይመስለኛል እስቲ ንገረው ይሄን ነገር ወይም ደግሞ ጠይቀው ስቲ ስትለው እኔ ከመጽሀፍት ብዙ ነገር አግኝቻለሁ እሱ መጠየቅ አይገባኝም ማለት ሱ መጠየቅም አልፈልግምም መጠየቅም አይጠበቅብኝም እኔ ከመጽሀፍት ብዙ ነገር አግኝቻለሁ ኑሮውን ይኖሩ ትምህርቱን ያስተምር ከኔ ጋር የሚያገናኘው ነገር የለም ብሎ ግግም አለባት ከዛ ደውላ ወንድሜ እንደዚህ ለምን አንቺ በግድ ለእኔ እንዲነግረኝ ታረጃለ ሰት አይ ሰው እንዲማርበት ነው አለች በቃ ሰው እንዲማርበት ከሆነ ሱባኤ ግቢ እግዚአብሔር ፍቃድህ ነው ወይ ለዚህ ልጅ የተገለጠለት ወይም እኛ አባት መጥተው ማን እንደሆኑና ለምን እንደነገሩት ለምን እንደዚህ አይነት ህይወት እንዲኖር እንደተፈረደበት ጠይቂ ይበሱ ያልኳት እና ምን እየጸለይች ጠይቀች መሰላችሁ ውዳሴ አምላክ በነገራችን ላይ በትህትና ሆናችሁ ውዳሴ አምላክን ስትጠይቁ ኃጢአታችንም እያመናችሁ መገለጥም እየመጣላችሁ የምትሄዱት ውዳሴ አምላክ በጣም በትህትና ምንጸልዩ ጸሎት ራስን ዝቅ በማድረግ ጌታ ሆይ ይህ መጠይቅ አይገባኝም አምላክ ሆይ ባክህን ግን ይህን ጥያቄ ጠይቀለሁ ብላችሁ ይህን ጸሎት ጸልያችሁ ስትጠይቁ ብዙ ጊዜ መልስ ይመጣል ግን ይሄ መልስ የህይወታችሁ ውጣ ውረድ ጉዳይ ሳይሆን ሌላ ግራ ያጋባችሁ ግር ያላችሁ ጉዳይ ነው እንጂ ስለ ሀጢአታችሁ የምትጸልዩት ጸሎት ነው ሌላ ምንም የሚያገናኘው ነገር የለም ሌሎችንም ጸሎት እየጸልያችሁ ለጥያቄዎቻችሁ መልስ ማግኘት ትችላላችሁ ግን በተለይ እኔ ከተማርኩት ከብዙ አባቶች የምታረዳውት ነገር ውዳሴ አምላክ እና መዝሙረ ዳዊት ተመሳሳይነት አላቸው ፍጹም የሆነ በቃ ራሳችን ጭለጥ ብለን ኃጢአታችን እያመንን እግዚአብሔርን የምንማጸንበት ደስ የሚል የትህትና መጽሐፍ ነው ጸሮት መጽሐፍ ነው መዝምሮ ወዳይት ደግሞ ትንቢታት በትንቢታት የተሞሉ ጌታ ከመወለሉ በፊት የነበረ ኃጢአታችሁን እንድታምኑ እኔ በደለኛ ግን ደግሞ እግዚአብሔር ያድነኛል እያለን ተስፋ የምናደረግበት መጽሐፍ ነው ወደ ቁም ነገሩ ልምጣላችሁና ልጁ ለምንድን ነው ለመምር ተስፋ ንገረው ያለችኝ ብሎ ትምህርት ማዳመጥ ሲጀምር እየተሳበ እየተሳበ መጥቶ ራሱ ደውሎልኝ እህቴ የምትጨቀጭቀኝ ለአንተ ገጠመኝ ማነው ለአንተ የገጠመኝን ነገር እንድነግርህ የምትጨቀጭቀኝ እንደ አንድ የገጠመኝ ፕሮግራም ማሟያ እንደሆንልህ ነው እንዲያለኝ ቢሆን ምን ችግር አልኩት አይ እኔ የገጠመኝ የገጠመኝህ ማሟያ ሳይሆን ህዝቡ እንዲማርበት ነው የምፈልገው መናገር እፈልጋለሁ አለኝ ትችላለህ አልኩት ሀይለ ቃላት ትንሽ የምናገር እንትን አለበት ሀይለ ቃላት ይናገራል ትንሽ ቃላት የመምረጥ ችግር አለ ሲናገር እና ታሪኩን በደንብ ዘርዝሮ ከነገረኝ በኋላ ራሱ ያዘው አትልቀቀው ወደ ሰዋ ላይ እሻልኩኝ እና ዝም ያዝኩት ጥራሹ እኒዲሁም ሪካርድ አርጌ አስቀምጨው ከአንድ ወር በኋላ ነው እንግዲህ ከአንድ ወር በኋላ መልቀቅ ትችላለህ ሰው እንዲማርበት መልቀቅ ትችላለህ ትምህርቶችህ ላይ ራሱ ያሉትን አነጋገሮችህን ወይም ዶግማቲክና ቀኖና ወይም ትውፊቶቹን ምናምን የምታስተምረውን ለመስማት ሞክሬ ነበር ለአንድ ወር ያክል ዝም ትምህርትህ ላይ ስተት ስላላገኘሁኝ መልቀቅ ትችላለህ ንሀቄ እንዳይኖርብህ እንደታድሰው እንዳትሆን ብ ብየፈርች ነው አለኝ ከበጎ ነገር አንጻር ስላየው ብዬ እኔም እሺ ሺ ትክክለኛ ነገር ነው ያደረግከው ምክንያቱም ለመናፍቅ ለታድሶ ሰተህ እንዳይሆን ፈርተህ ነው ስለ በመሰረቱ መናፍቅና ታድሶ ይሄን ነገር መች ይቀበልና አለኝ እና ልካ ልጁ እንዲህ አይነት ራእይ በማየቱና እንዲህ አይነት ነገር በመስማቱ ስለ ሃይማኖቱ ለማወቅ ብሎ በጣም ብዙ ነገሮች ውስጥ ጠልቆ ገብቶ የማህበረ ቅዱሳን የተለያዩ የአብነት ትምህርት ቤቶች የምናምን መጽሐፍቶች የቴዎሎጂ ምናምን መጽሀፍቶችን በሙሉ እንዳለ እንትን ብሏል ለማንበብና ለማወቅ ሞክሯል ስለ ሃይማኖቱ ለማወቅ በዛች መገለጥ ምክንያት የተነሳ ግን አሁንም ቢሆን ልጁ እኚህ አባት መጥተው መስቀል ሳልሞት ፊቱ እንዳብሰውት ከሄዱ በኋላ ትንሽም ቢሆን የተከፈተለት ምንድ ነው ስለ መናፍስት ካወቀ በኋላ ነው እኔ ምል ሰይጣን ሊሆን ይችላል እንዲ እንደዚህ ያደረገው ብሎ ተጠራጠረ ኖ በፍጹ በስማም እያልክ እያማተብክ መቶ መልሶ እንደገና በመስቀል ፊታቸውን ፊትህን የሚዳብሱ አባት እስቲ ማንን ይመስላሉ ስለው ጺማቸው ረጅም ነው እና በጣም ደስ ይላሉ ክንፋቸው ደግሞ ብዙ ነው አለኝ እኚህ ናቸው ብዬ አቡነ ዘራብሩ ሳሳየው ሲያሳየው በስማም ወልደ መንፈስ ቅዱስ ማለት ፎቶቸው እሳቸው አይደለም በእርግጥ ፎቶቸው ስላችሁ መቼም ስዕል ያው ምናብ ነው ታቃላችሁ በይሆናልም አይደለም የሚሳለው በህግ ነው የሚሳለው ህግ ማለት አይናቸው ትልልቅ ሆኖ ጽማቸው ምናምን የተለመደ ስዕል አሳሳላል ና እሱን ሳሳየው እንዴ ብዙ ክንፍ ያላቸው ከኪሩ በላይ ክንፍ ያላቸው አባታሉ እንዲ ያለኝ ው አቡነ ሁለት ያላቸው ጽማቸውን በጣም ረጅም ነው ይው አረንጓዴ ልብስ ለብሰው ስዕሉ ላይ ይታያሉ ብዬ በሞባይል ሳሳየው ስለ አቡነ ዘራ ብሩክ ማንበብ ፈለገና መጽሐፋቸውን ፈልጓጠው ገዛን የሰጠው ትንኛ ያነበረ ካነበበ በኋላ ግን በቃ ጸጥ ነው ያለው ጸጥ ምንም ነገር አልተናገረም ምን ስለው አይ በቃ ምንም እግዚአብሔር ማናገረው ነገር አለ ይሄን ያለው አቡነ ዘላ ብሩክ ያው የታወቁ ናቸው ለመጀመሪያ ጊዜ በኢትዮጵያ ውስጥ እድርን የሚባለው ነገር የመሰረተው አባት ናቸው እድር እቁብ ምናም የሚባለውን የመሰረተው አባት ናቸው እቁብ በተለይ እቁብ ነው እንጂ የምን እድር እቁብ ነው ሌላው ቀጥሎ ደግሞ አባይን አባይ ብለው ወይም ግሽ አባይ ብለው ስም ያወጡ ናቸው የሌዋታንና የብሄሞትን ዘንዶ ጥርሱን የቆጠሩ አባት ናቸው ጥርሱን የቆጠሩ ማለት መቁጠር ምን ማለት ነው ታዲያ እንዳትሉ የአውሬን አሁን የአንበሳን ጥርስ እስቲ ስንት ነው ጥርስ ብላችሁ ትቆጥራላችሁ እዛውን ያደቅህ ስለዚህ አውሬ በምድር ላይ ተጠምጥሟል በኛ በአለማችን ላይ ትልቅ ሌዋታን የሚባል ዘንዶ ተጠምጥሞባታል በኢዮብ በመጽሐፈ ኢዮብ ላይ ተጽፏል ይሄ ነገር የዚህን ዘንዶ አፉን አስከፍተው ጥርሱን ቆጥሮ ነው የመጡት በመቋሚያቸው ቆጥሮ ነው የመጡት ይሄ ማለት ምን ማለት ነው ማንም ሰው ሊደፍረውና ሊቀርበው የማይችለውን ነገር እሳቸው አድርገውታል ነው ነገሩ ከዛ በተረፈ ኢየሱስ ክርስቶስ ባደረጉት የጽድቅ ስራ በመልካም ስራቸው ማለት ነው ብዙ ነገር አድርገዋል። ባረፉ ጊዜ ቃኪዳን ገብቶላቸዋል ነፍሳቸውን ኢየሱስ ክርስቶስ ሳማትና ይላሉ ሟ ብሎ ስሞ ለማርያም ሰጣት ማርያም ደግሞ ከሳመች በኋላ ለሚካኤል ሚካኤል ለገብርኤል እያሉ ለሁሉም መላእክቶች አቀባብሉና እቺ ነፍስ ትሳም ብሎ ክርስቶስ አዘዘ ነው የሚለው እስካሁን ድረስ ተስመው አላለቁም እስከ አለም ፍጻሜ ዘመን ድረስ መላእክቶች እቺ ነፍስ ስመው አልጨረሱ ነው የሚባለው እንግዲህ በእምነት የምንቀበለው ነገር ነው ገድል ስለሆነ ብታምኑ እኔ ከማደርገው በላይ ታደርጋላችሁ ከአይምሮ በላይ የሆን ነገር አይምሮን የሚያልፍ ሰላምም ስለሚሰማን እግዚአብሔር ይህን ነገር አድርጎታል ብለን በኦርቶዶክስ ተዋሮ ቤተክርስቲያን ውስጥ እንድናምን ምክንያት የሚሆንን የአባቶቻችን ታሪክ ሰምተን ወይም ደግሞ የተጋዷቸውን አይተ ብቻ ሳይሆን የእግዚአብሔርን ቸርነትም ተረድተን ነው ምንቀበለው የምትቀበል ተቀበል የማትቀበል እንግዲህ የራስህ ጉዳይ ለዚህ ነው ሲጀምር የዚህ ልጅ ታሪክ ያልኳችሁ እና በመስኮት በኩል ገፍተው ገብተው መጋረጃው ራሱ ንፋስ እንደመታው ነው የተወደበለበው በእርግጥም የመስሪያ ቤቱ ሰራተኞች ምናሉ መጋረጃው ሲመታ ይተናል እንደዚህ ሲከፈት እ ንፋስ የመሰለን የመስኮት ሳይከፈት እንዴት ንፋስ ገባ ብለን በኋላ ደንግጠን ፈዘን ቀረን እንጂ ንፋስ ነበር የመሰለን ግን ልጁ ያየውን እኛ አላየንም ምልክት ግን አይተናል እሱም በትክክል ካጠገቡ ሰው እንደነበረ አክቱ ሁኔታው ያስታውቃል ደንግጠን ሞባይልም አላነሳ ምንም አላነሳን አልቀረጽም አሉ ይህን ይመስላል ግን ትንሽ ልጁ የአብነት ትምህርትና የተለያዩ የማህበረ ቅዱሳን መጽሐፍትንና ጉባኤትን ይካፈል ስለነበረ እኔ ትምህርቱን እንዳላቀርበው ወይም ደግሞ ላቀርበው እንዳቀርበው ልጅቷ ስትገፋፋው እንዳይቀርበ በጣም እንትን ብሎ ነበር አሁን አሁን ትንሽ ስለመናፈስት ሚስጥር ሲገባው ረ ችግር የለውም አቅርበው እንዴ እኔም ብዙ ነገር ገብቶኛል ብሎ ማለት ጀመረ የኔጌቲቭ ሳይድ ይዙና ከዛ በኋላ ህይወት የሚሆኑ እንደዚህ አይነት ምልክት የሚሆኑ ትምህርቶችንና በጣም ጠቃሚ የሆኑ ነገሮችን በአንድ በፅንፍ በመያዝ ብቻ በሆነ ጥላቻ ብቻ ብዙ መማማር የምንችልበትን ነገር ይከለክሉናል እና ወንድሜ አመሰግናሉ ይሄ ነገር ስለፈቀድ ሌሎችም ካላችሁ እንዲ ይነት ተአምራት ያያችሁ ካላችሁ ብንማማርበት ጥሩ ነው የተአምራት ቻናል እንዲሆን ባልፈልግም ግን መስማቱ እግዚአብሔር ያደረገውን ነገር መስማቱ መልካም ነው በዘመናችን የተፈጠረ ነገር ካለ ከመብረቅ መውደቅ ጋር በተመለከተ መብረቅ ሲወድቅ የሰው ቅርጽ አይቻለውን ያሉት አንድ አባት የሰው ቅርጽ አይቼ በስነ ተራምዶ ከመብረቁ ብርሃን ውስጥ ወጥቶ ወደ ውስጥ ወደ ሌላ የሆነ መተላለፊያ መንገድ አለ ሲገባ ከዛ ደንግጬ ይሄ ነገር ምንድን ነው ብዬ ለሰዎች ሳማክር ምን ስል አረ መብረቅ እኮ ቅጽበታዊ ነው በማይክሮሰከንድ ቅጽበታዊ ነው እንዴት እንደዚያ ነገር ልታይቻል ይቻልኩ በስነ መብረቁ ብልጭ ብሎ ከሰማይ ነጎድጓድ አሰምቶ ዝናብ ነበረ ወድቆ መሬት ላይ በቃ ነጭ ልብስን የለበሱት የሆኑ ወንድ አይባሉ ሴት አይባሉ አይታወቁም ብቻ ትልቅ ሀባ የለበሱ አባት ናቸው ነጭ ልብስ ለብሰው ከዛ ከብርሃን ውስጥ ከመብረቁ ብርሃን ውስጥ ተራምደው ሲያልፉ አይቻለሁ በይን ያሉ እንዲህ አይነት ነገሮች ስትሰሙ ያስደንግጣል ደግሞ ቤተክርስቲያን በር ላይ ነው ይሄን ነገር ያዩት ቤተክርስቲያን በር ላይ ነው ይሄን ነገር ያዩት እየዘነበ ባለበት ሰዓት ተአምራቶች ምልክቶች ይታያሉ ግን ከምን አንጻር ነው የሚታዩት የሚባሉ ነገሮችን እንማማርባቸው ለማለት ያክል ነው ለዛሬ ይሄ ይበቃናል ገና ገና አለ በበረሃ የተደበቁ መጥተው ተናግረው የሚመለሱ የማይወጡ አባቶች አሉ ዘይት አካባቢ ያልኳችው ቄሮ እና ሸኔ ኦነግ ሸኔ መጥቶ የከበባቸው አባት አሉ ሌሎችም አሉ እንደዚሁ እነዚህን አባቶች እንዴት አድርገው ከነዚህ ነገሮች እንዳመለጡ እንማማርበታለን ስለነበረን ሰአቱ ሊያምላካችን ስሜት የተመሰገነ ይሁን ለዛሬ ይብቃን ወስባት ለእግዚአብሔር ወደ ወላዲቱ ድንግል ወደ መስቀሉ ክቡር ለዘላለሙ አሜን ያዕቆብም እንዲህ አለ ከክፉ ነገር ሁሉ ያዳነኝ መልአክ እርሱም እነዚህን ብላቴኖች ይባርክ ስሜም የአባቶቼም የአብርሃምና የይስሐቅ ስም በእነርሱ ይጠራ በምድርም መካከል ይብዙ ኦሪት ዘፍጥረት ምዕራፍ 48 ቁጥር 16 ለጥባቂ አለው! ከጌታ ትልኮ ከኔ ጋር ስላለው ቅዱስ ሚካኤል ሐመድ ማለወርቅ ድኝን ድባርክ የምታስታርቅ! ድኝን እንድባርክ የምታስታርቅ ድኝን እንድባርክ የምታስታርቅ! ዘንድ ስለሚገባቸው ለማክዝ የሚላኩ የሚያገለግሉ መላእክት ናቸው ሁሉ መዳንን ይወርሱ ዘንድ ስለሚገባቸው ለማክዝ የሚላኩ የሚያገለግሉ መላእክት ናቸው ሽንድ ጠፋ አይፈልግምና ልቤን ይመራዋል ወደ እምነት ጎዳና በቀንና ሌሊት ከኔ ጋር ያሰልፈኛል ለክብር ምስጋና ያሰልፈኛል ለክብር ምስጋና ያሰልፈኛ ለክብር ምስጋና ሁሉ መዳንን ወርሱ ዘንድ ስለሚገባቸው ለማእግዝ የሚላኩ የሚያገለግሉ መላይክት ናቸው ሁሉ መዳንን ይወር ዘንድ ስለሚገባቸው ለማግዝ የሚላኩ የሚያገለግሉ መላይክት ናቸው መንግስቱ ወራሽ እንድሆን ታገዝከኝ ስለ መዳን ብለ አለው እያለፍከኝ አንተ የዋህር ጠባቂ መላኬ ገነትን እንድወር ሳስታርቀኝ ካምላኬ ገነትን እንድውር ሳስታርቀኝ ካምላኬ ገነትን እንድውር ሳስታርቀኝ ካምላኬ ሁሉ መዳንን ይወርሱ ዘንድ ስለሚገባቸው ለማግዝ የሚላኩ የሚያገለግሉ መላእክት ናቸው ሁሉ መዳንን ይወርሱ ዘንድ ስለሚገባቸው ለማግዝ የሚላኩ የሚያገለግሉ መላይት ናቸው ደመና ጋርዶ መንገድ የሚያከና በሀዲስ ኪዳኑም የሚረዳ ፋና አወ የሰው ልጅ እጅግ ታድሏል በመላእክቱ ይገለግላል በመላእክቱ ይገለገላል። በመላእክቱ ይገለግላል ዳንኒ ወርሱ ዘንድ ስለሚገባቸው ለማግዝ የሚላኩ የሚያገለግሉ መላይክት ናቸው ሁሉ መዳንን ይወርሱ ዘንድ ስለሚገባቸው ለማግዝ የሚላኩ የሚያገለግሉ መላይክት ናቸው ሁሉ መዳንኒ ወርሱ ዘንድ ስለሚገባቸው ለማግዝ የሚላኩ የሚያገለግሉ መላእክት ናቸው ሁሉ መዳንኒ ወርሱ ዘንድ ስለሚገባቸው ለማግዝ የሚላኩ የሚያገለግሉ መላእክት ናቸው